በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ የመስቀል ደመራ በዓልን በጋራ እናክብር። በዋሽንግተን ዲሲ እና አካባቢው ሀገረ ስብከት በሜሪላንድ ግዛት ቤተ ክህነት ስር የሚገኙ አብያተ ክርስቲያናት የ2017 ዓመተ ምሕረት የመስቀል ደመራ በዓልን በልዩ ድምቀት ያከብራሉ። በዕለቱም ብፁዕ አቡነ ፋኑኤል የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ ምዕመናንና ምዕመናት፣ ሕፃናትም ጭምር በዚህ ታሪካዊ በዓል ተካፋዮች ይሆናሉ። ጸሎተ ወንጌል ይደርሳል። ያሬዳዊ ዝማሬ ይቀርባል። ትምህርተ ወንጌል ይሰጣል። ደመራውም ይለኮሳል። እርሶም በዚህ የተቀደሰ ዕለት ከመላው ቤተሰቦና ከወዳጆቹ ጋር በመሆን የመስቀሉ በረከት ተካፋይ ይሁኑ። ሴፕቴምበር 26 2024 መስከረም 16 2017 ዓመተ ምህረት ከ4 ፒኤም ጀምሮ። አድራሻ 6411 ሪክስ ሮድ ሃይስቪል ሜሪላንድ 20783 የቀድሞ ኬማርት የነበረበት ፓርኪንግ ላት ላይ በሆህተ ምስራቅ ኪዳነ ምህረት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አዘጋጅነት። አፍሪካ ረን በዲሲ ኦክቶበር 12 ማህበረሰባችንን ለማሰባሰብ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ለማቀራረብ የተለያዩ በጎ ስራዎችን ገቢ ለማሰባሰብ አብሮነት እንሻል ነው በሚል መሪ ቃል በየዓመቱ የሚካሄደው ግራንድ አፍሪካ ረን የስድስተኛ ዓመት ዝግጅቱን ዘንድሮ መጪው ኦክቶበር 12 ጠዋት ላይ ያካሂዳል። እዚህ የቤተሰቦ የሆነ ዝግጅት ለአዋቂዎች 5 ኪሎ ሜትርና ለህፃናት 1 ኪሎ ሜትር በእርምጃ በሶምሶማ አለም በሩጭ የሚካፈሉበት ዝግጅት ተሰናድቷል። በዘንድሮ ዝግጅት እርስዎን ለማበረታታት ሁለት የዓለም ሪከርድ ባለቤቶች ትዕግስት አሰፋና ጉዳፍ ጸጋ ይገኛሉ። እንዲሁም ሁሉም አሸናፊ ነው በሚል መርህ የ24 ቶዮታ ኮሮላ በዝግጅቱ አጋር አሌክዛንድሪያ ቶዮታ ተሳታፊዎች በሎተሪ ዕጣ እንዲያቀርብም ተዘጋጅቷል። ተሳታፊዎች ርቀቱን አንደኛም ሆነ መጨረሻ ቢያጠናቅቁ ሁሉም የማሸነፍ እኩል ዕድል አለው። ለመመዝገብ www.africarun.com ይጠቀሙ። ግራንድ አፍሪካ ረን በዲሲ ኦክቶበር 12 ጠዋት 1100 ሜንላይን ቦልቫርድ አሌክዛንድሪያ። በመላ ሀገሪቱ የነዳጅ እጥረት መከሰቱ እየተነገረ ነው። በተለይም በዋና ዋና ከተሞች ረጃጅም ሰልፎች እንደሚታዩ ነው መረጃዎች የሚያመለክቱት። የነዳጅ እጥረቱ በአዲስ አበባ ከፍተኛ የሆነ ችግር መፍጠሩም የተነገረ ይገኛል። የአገዛዙ ባለስልጣናት እጥረቱ የተከሰተበት ምክንያት ለማወቅ እንዳልተቻለም በመግለጽ ላይ ይገኛሉ። የእሬቻ በዓል በሚከበርበት ጊዜ ከፍተኛ የሆነ ውጥረት አዲስ አበባ ላይ ይከሰታል በሚል በርካታ ሺህ ወታደሮች በአዲስ አበባ መሰማራታቸው ተገለጸ። በዓሉን የአዲስ አበባ ሕዝብ ገንዘብ እንዲያዋጣ እየተደረገ መሆኑን መረጃዎች ያመለክታሉ። ሌሎችንም ይዘን ዛሬ ከእናንተ ጋር የምንቆይበትን የአንከር የመረጃ ክፍለ ጊዜ ነው ይዘንላችሁ የመጣ ነው። እንድትከታተሉን የምንጋብዘው እኔ መሳይ መኮንንና ገለታው ዘለቀ በጋራ በመሆን ነው። መልካም ጊዜ። ገለታው በጣም አመሰግናለሁ። እንደምን ዋልክ? እንደምን አረፈድክ? እግዚአብሔር ይመስገን። እንደምን ዋልክ መሳይ? እንዴት ነህ? እንግዲህ የዜናዎች አሉን፣ በርከት ያሉ ዜናዎች አሉ። ቀደም ሲል ከተጠቀስኳቸው በተወሰነ ደረጃ ሀሳብ የምንሰጥባቸው ይሆናሉ። በአዲስ አበባ ከፍተኛ አፈሳ የተደረገ ነው። አፈሳው በዋናነት ያነጣጠረው በኤርትራውያንና በኢትዮጵያውያን ላይ መሆኑን ባለፈው መዘገባችን ይታወሳል። ከዚህ ኢሬቻ በዓል ክብረ በዓል ጋር ተያይዞ የአገዛዙ አጠቃላይ እንቅስቃሴ ትኩረት በዚሁ በዓል ላይ በመሆኑ ጸረ ሰላም ኃይሎች ጥቃት ሊሰነዝሩ ይችላሉ በሚል በርካታ ወጣቶችን እያሰሩ መሆናቸውን ነው እየሰማ ነው። ዛሬ እንደተገለጸው ከሆነ በዓሉን ያለምንም የጸጥታ ችግር ለማክበር ቤተክርስቲያኒቱ ኃላፊነት አለባት የሚል የመንግስት ግፊት እየተደረገባት ነው ያለው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባቶችም የአዲስ አበባ ከተማ አስተዳደር የሚያደርገውን እንቅስቃሴ በአድናቆት ገልጿል። ለምን በአድናቆት እንደገለጹ ግልጽ አይደለም። ብዙ ገደቦች የተጣሉበት ሁኔታ ነው ያለው። በዓሉን የኢትዮጵያን ሰንደቅ ይዘው ምዕመናን እንዳያክብሩ ከወዲሁ ማስፈራሪያ እየተደረገ ነው። በአዋጅ ጭምር መመሪያው ተላልፏል።
ማንኛውም አይነት አብሮነትን የሚያደፈርስ አብሮነትን የሚያበላሹ አለባበሶችን ህብረተሰቡ እንዲያስወግድ ነው ከአዲስ አበባ አስተዳደር ትዕዛዝ የተሰጠው። አለባበስ ሲባል ሌላ አይደለም የኢትዮጵያ ሰንደቅ እንደሆነ በግልጽ የሚታይ ነው። ገለታው ሌላው ከሪቻ ጋር ተያይዞ ይሄ በኦህዴድ ብልጽግና የሪቻን ባል የፖለቲካ መድረክ ለማድረግ የተጀመረው እንቅስቃሴ ዘንድሮ በሰፊው እየተሰራበት ይገኛል። ሪቻን ከባህላዊ መሰረቱ ከሚከበረበት ታሪካዊ ቦታው ከቢሾፍቱ ደብረ ዘይት አንስተው አዲስ አበባ ላይ እንዲከበርና ይሄንንም በዋናነት የኦህዴድ ብልጽግናን የፖለቲካ ማድመቂያ በማድረግ ላይ ያተኮረ አከባበር እየተደረገ እንዳለ ነው የሚገለጸው። ከወዲሁ ከፍተኛ ቁጥር ያላቸው ባሉ ታዳሚዎች አዲስ አበባ እየገቡ ነው የሚገኙት። የኢትዮጵያ አየር መንገድ 20% ቅናሽ እንዲያደርግም በተለይ ከለዚህ ለባሉ ከውጭ ሀገር ለሚመጡ ታዳሚዎች ቅናሽ እንዲያደርግ ያው ስምምነት ላይ መደረሱ ተመልክቷል። በዓሉ መንግስታዊ በዓል በሚመስል መልኩ ነው እየተከበረ ያለው። ከፍተኛ የሆነ ዝግጅት በአገዛዙ እየተደረገ ነው። እውነት ለመናገር እንደ መስቀል የመሰሉ ብዙ ኢትዮጵያውያን የሚያከብሩትና በታሪክም በተለያየ መልኩም ገጽታው ጎልቶ የሚታየው ሃይማኖታዊ ክብረ በዓል እየደበዘዘ እንዲመጣ የተፈለገም ይመስላል። ለማንኛውም ገለታው በዚህ አንጻር ያለውንም መረጃ እንመለከታለን። ቀደም ሲል የጠቀስኩት የነዳጅ እጥረትም እንደዚሁ በትልልቅ ከተሞች ከፍተኛ የሆኑ ሰልፎችን እያስተናገደ የሚገኝበት ሁኔታ ነው የሚታየው። መኪኖች ነዳጅ ለማግኘት ከአንድና ከሁለት ቀን በላይ ጊዜ እየወሰደባቸው እንዳለም ተሰምቷል። የነዳጅ እጥረቱ በምን እንደተከሰተ አገዛዙም የጠቀሰው ወይም ደግሞ ያሳወቀው ምክንያት የለም። እንደሚጠረጠረው ከሆነ ወይ የነዳጅ አቅራቢዎቹ ባለማደያዎቹ ነዳጁን ደብቀዋል፣ አሊያም ደግሞ አገዛዙ ነዳጅ ለመግዛት የሚያስችል የዶላር አቅርቦት እንደሌለውም በምክንያትነት ሊጠቀስ ይችላል ብለዋል መረጃውን ያደረሱን ወገኖች። እንግዲህ ከአማራ ክልል አንጻርም ያለውን መረጃ እንደዚሁ እንከታተላለን። በተለያዩ የአማራ ክልል አካባቢዎች ዛሬም የሉና ተጋድሎ ተጠናክሮ ቀጥሏል። በተለይ ጠገዴ አካባቢ ያለው እንቅስቃሴ እየተስፋፋ እንዳለ ነው የሰማነው። በጎጃምም እንደዚሁ ተመሳሳይ እንቅስቃሴን ያለው። ከዚሁ ጋር ተያይዞ የአብይ አህመድ አገዛዝ በመላው የአማራ ክልል አዲስ ዙር ጥቃት ለመክፈት ዝግጅቱ ማጠናቀቁ ተሰምቷል። ከፍተኛ ቁጥር ያላቸው ወታደሮችን በአንቶኖቭ እና በኢትዮጵያ አየር መንገድ አውሮፕላኖች ወደ ባህር ዳር ሲያጓጉዝ ነው የሰነበተው። በዋናነት ጎጃም ላይ አተኩሮ ጥቃቱን ለመፈጸም እነ ጀነራል አበባው ታደሰ ባህር ዳር ላይ ከመከሩ በኋላ ከስምምነት ላይ የደረሱት በዋናነት በአየርና በምድር ጥቃት በመፈጸም ፋኖን ለአንዴና ለመጨረሻ ጊዜ መደምሰስ የሚል እቅድ ይዘው ነው የተንቀሳቀሱት። ወደኋላ ላይ በዝርዝር እንመለከተዋለን። የትግራይ ጉዳይም አለ። በትግራይ ያለው ወቅታዊ ሁኔታም እንደዚሁ አሁንም ወደ መረጋጋት እየሄደ አይደለም። ሁለቱም ወገኖች ተፋጠው ነው የሚገኙት። ገለታ ውስጥ ካነሷቸው ውስጥ የተወሰኑት ላይ ሀሳብ በመስጠት ወደ ዝርዝር ጉዳዮች እናልፋለን። አመሰግናለሁ መሳይም። በመጀመሪያ ያነሳኸው ምናልባት የዚህ የነዳጅ ችግር እንዳልከው ከዶላር እጥረት ጋር የተያያዘ ነው የሚመስለው። በአብዛኛው እንደሚታወቀው መንግስት በቅርብ ጊዜ ይሄ የነዳጅ ለነዳጅ የሚያወጣው ዶላር እጁ እያጠረ በጣም ስለመጣ አንዳንድ ውሳኔዎች ሲወስን ነበር። ለምሳሌ የኤሌክትሪክ መኪና ነው የምናስገባው የሚለው ብዙ ሰው ያሰበው እንደው ለአየር ጉዳይ ያሰበ አድርጎ ይመስለዋል። አይደለም፣ የብር እጦት ነው። የዶላር እጦት በጣም በከፍተኛ ሁኔታ እየመጣው ስለሆነ በየጊዜው ይህንን አፎርድ ማድረግ ስላልቻለ እነዚህ ነዳጅ የሚፈልጉ መኪናዎችን በተወሰነ ደረጃ ማስቀረት ነው እንጂ ኢትዮጵያ የትኛው የካርበን ኤሚሽን ዋስናይን ያህል በዚህ ደረጃ የትኛው ፋብሪካ የትኛው ከባድ ኢንዱስትሪ አየር እየበከለ በአካባቢውን ሁሉ ያንጫጫ ሁኔታ እየተፈጠረ የለም። ስለዚህ አንዱ የኤሌክትሪክ መኪና ነው መግባት ያለበት የሚለው መንግስት፣ ይሄ በነዳጅ በኩል የሚያወጣው ወጪ በጣም ስላስጨነቀው ነው። እንደሚታወቀው ከፍተኛ ምንዛሪ በኢትዮጵያ ውስጥ የሚጠይቁት ሶስቱ ናቸው። በተለይ ነዳጅ፣ መድኃኒትና ማዳበሪያ ናቸው። እነዚህ አይቀሬ ነገር ናቸው። ማዳበሪያም መገዛት አለበት። ባለፈው ጊዜ አንዳርጋቸውም እንዳለው አገሪቱ ይህን ሁሉ ብር ስታገኝ አንድ የማዳበሪያ ፋብሪካ ልገንባ ሳይሆን ሎጅ ስለሆነ የምትሰራበት ያገኘችውን ገንዘብ። ስለዚህ በከፍተኛ ምንዛሪ ነው ማዳበሪያ የምናስገባው። መድኃኒትም አይቀሬ ነው። የምናመርታቸው መድኃኒቶች ውሱን ናቸው። የብዙ እጽዋት አገር ብትሆንም ኢትዮጵያ ብዙ አይነት እጽዋትን የምታመርት ቢሆንም
ብዙ ለመድኃኒት የሚሆኑ ንጥረ ነገሮች ኢትዮጵያ ውስጥ የሚታበቅል ምድር ብትሆንም ግን ያ ነው ያ ዘርፍ ስላላደገ በከፍተኛ ወጪ ነው መድኃኒት የምናስገባው። ነዳጅ አይቀሬ ነው እንግዲህ ታስታውስ እንደሆነ ነዳጅ አብይ አህመድ አንድ ጊዜ ከነገ ጀምሮ ያለበትን ቀን ከነገ ጀምሮ ነዳጅ አግኝተናል ሊወጣል አለ። ይኸው የለም እስካሁን አናውቅም፣ እስካሁን በከፍተኛ ወጪ ነው የምንገዛው እና እነዚህ አንገዳግደውታል ማለቴ ነው። ከዛ ጋር የተያያዘ ሊሆን ይችላል፣ በቀላሉ የሚቀረፍ አይሆንም። አሁን እንደ መፍትሄም እኮ ታየ የተባለው የነዳጅ እጥረት ስላለ አንድ 20 ዲፖ 20 ምንድነው እነዚህ የተጎታች መኪናዎችን በትነናል። ልክ እንደ ትልቅ ማስተንፈሻ ገበያውን ፎይ ለማድረግ 20 የሚሆኑ የነዳጅ የሚጭኑ መኪናዎችን አከፋፍለናል የሚለው ነገር በራሱ ምን ያህል እጥረት እንዳለበት የሚያሳይ ነው የሚሆነው እና ይሄ በቀላሉ የሚፈታ አይደለም። እንግዲህ ሌላው ዓለም ውስጥ መሳይ ህዝብ የሚነሳው ህዝብ የሚያመጸው በተለይ በነዳጅ ጉዳይ የነዳጅ ዋጋ ሳንቲም ሲጨምር የነዳጅ እጥረት ሲመጣ ይሄ በቀጥታ ከመንግስት ጋር ስለሚያያዝ ህብረተሰብ ያምጽና ለውጥ ያመጣል። ስለዚህ አንድ የለውጥ ማነቃቂያ ጉዳይ ነውና የኢትዮጵያ ህዝብ የአዲስ አበባ ህዝብም ይሄንን ችግር እንደው ብሎ ተሰልፎ ወረፋ ያያዘ መጠበቅ ሳይሆን ስራህን አልተወጣህም ቀረጥ እንከፍላለን እንግዳለን ስራችንን እየሰራን ያለነው አቅርቦት ዴሊቨር ማድረግ አልቻልክም በየአቅጣጫው ስለዚህ ለውጥ እንፈልጋለን ማለት ያለበት ይመስለኛል። በነዳጅ ጉዳይ መሳይ ያኛው የሬቻው ትንሽ ሰፋ ስለሚል ምናልባት ዋና እንትነት ያው የሬቻውን ዋና መነጋገሪያ አጀንዳችንም እሱ ላይ ያተኮረ ይሆናል። እንግዲህ ገለታው ምናልባት አጠቃላይ የኦሮሚያ ብልጽግና ወይም ደግሞ ኦሮሙማ የሚል ይህን አገላለጽ እንድትጠቀመው የሚያስገድድ ብዙ እንቅስቃሴዎች ናቸው በአሁን ሰዓት አብይ አህመድ አገዛዝ እየተፈጸመ ያለው። ኦሮሙማ የሚባል የተወሰኑ ጽንፈኞች የቀረጹት የኦሮሞን ህዝብ ፈጽሞ ሊወክል የማይችል የኦሮሞ ነባር እምነቶች የሆኑትን እስልምናንም ክርስቲያንንም ጭምር የሚያጠፋና ራሱን የቻለ እምነትም ባህልም የሆነ ኦሮሙማ የሚባል አንድ አይዲዮሎጂ ወይም ደግሞ ምን እንደሆነ ማይታወቅ እነሱ ብቻ ያዘጋጁት የቀረጹት የኢትዮጵያ የነገ መልክ አለ ያንን መልክ ለመጫን ከፈለጓቸው ወይም ደግሞ ካቀዷቸው መድረኮች አንዱ የኢሬቻ በዓል ነው። የኢሬቻን በዓል ያኔ ጥቂቶች የሚያከብሩት እንግዲህ ኢሬቻን የሚያከብሩት በጣም ጥቂት የህብረተሰብ ክፍል ነው። እስልምና ውስጥ ያሉትም ክርስትና እምነት ውስጥም ያሉት የማያከብሩት ዋቂ ፈታ የሚባለው በዋናነትም የተወሰነ አካባቢ ያሉ የባህሉ የእምነቱ ተከታዮች የሚያከብሩት በዓል ነው። አሁን ግን መሰባሰቢያ አጀንዳ አጡ። ኢትዮጵያን የሚሸፍኑበት ኢትዮጵያዊነትን ገፍትሮ የሚያስወጡበት አንዳች የሆነ ንቅናቄ ሲያጡ ይህንን ኢሬቻን አንጠልጥለው ይዘው መጥተው የዚህ የኦሮሙማ መድረክ ማዳመቂያ አድርገውታልና አሁን በሰፊው እየሰሩበት ነው። አሁን በዓሉ የሚመለከተው ማይመለከተውም ኢሬቻን የኦሮሙማ መገለጫ የኦሮሞ ህዝብ መገለጫ አድርገውታል። በዓሉን ለሚያከብሩት መልካም በዓል እንመኛለን። ግን በዚህ ደረጃ ኢትዮጵያዊነትን እየገፈተረ ሌላውን ባይተዋር እያደረገ ሌላውን እያስጨነቀ አሁን ኢሬቻ በመጣ ቁጥር የአዲስ አበባ ህዝብ ጭንቅ ጥብብ ስጋት ውስጥ ነው የገባው። ከተለያዩ አካባቢዎች ይሄ ከተማ የኛ ነው የሚለውን በፊት በቃል ደረጃ የሚነገረውን አሁን በተግባር እየዋለ ያለውን አዲስ አበባን በጠራራ ፀሐይ የመንጠቅ እንቅስቃሴ በተለይ ዋናነት የሚያሳዩት በዚሁ በኢሬቻ በዓል ላይ ነው። ዘንድሮም እስካሁኑ በሰፋ መልኩ ለማክበር ተዘጋጅተዋል። ምን ማለት ይቻላል እንግዲህ ሌላውን የኢትዮጵያውያን ሊያከብሩ የሚችሉትን ሌላው ማህበረሰብ ክፍል የሚያከብረውን በዓል ግን በተለያየ መልኩ አፈና በመፈጸም ይህን ልበሱ ይህን አታድርጉ በማለት ከፍተኛ ወከባ እየፈጸሙበት ያለበት ሁኔታ ነው የሚስተዋለው። ዘንድሮም ባንዲራ ወይም ሰንደቅ የኢትዮጵያ እንዳይያዝ ከወዲሁ ማስፈራሪያዎች በመግለጫ እየወጡ ይገኛሉ። ገለታው ኢሬቻ በዓል ግን ከጠቅላይ ሚኒስትር ጽህፈት ቤት አንስቶ የኦሮሚያ ክልላዊ መንግስት በባህር ማዶ የተሰማሩ በሙሉ ከፍተኛ ዝግጅት እያደረጉ ነው። የመንግስት ሀብት በሙሉ ወደዚህ በዓል ላይ እንዲሆን መመሪያ የተሰጠ እንደሆነ የሰማ ነው። ሰውም እንዲያዋጣ ግዴታ ተጥሎበታል። በአንዳንድ ቦታዎች ለኢሬቻ ገንዘብ አዋጡ እየተባሉ እንዳሉ ያደረሱን ጥቆማ የሚያሳይ ነው። ምን ማለት ይቻላል እንዲህ አይነቱ የባህል ወረራ እንዲህ አይነቱ ስልጣን እጅ ገባ ብሎ በሌላው ማህበረሰብ ላይ የሚጫነው አካሄድ ምን ያህል ብልጽግናን ምን ያህል ርቀት ሊወስደው ይችላል? ገለታው
አይ ቲንክ ይሄንን ነገር እንደው ረጋ ብሎ መነጋገር ያስፈልግ ይመስለኛል። የተለያዩ ጉዳዮች አብረው እየተደበለበሉ ይሄዳሉና ትንሽ ፈታፈታ አድርጎ ነጠራ አድርጎ መወያየት ለኢትዮጵያውያን ሁላችንም የሚጠቅመን ይመስለኛል። በመጀመሪያ ደረጃ ባህል፣ ሃይማኖት፣ በተለይ ባህል ከፖለቲካ የወጣ እንደሆነ ከፖለቲካ ውጪ ከሆነ ህብረተሰብ ሲኖር ባህልህ ባህሌ ነው፣ ቋንቋ ቋንቋዬ ነው ብሎ በሰላም ይኖር። ነገር ግን ፖለቲካው ብሔር ውስጥ ገብቶ የሚያምስ ከሆነ በዛ በፖለቲካ የፖለቲካ መሳሪያ ከሆነ ባህሉ ደግሞ ህብረተሰብ ቅራኔን ያተርፋል። ከዚህ የተነሳ ይሄ ባህል ባህሌ ቋንቋ ቋንቋ የሚለው ነገር ይጠፋና እርስ በርስ መጠራጠር፣ ከዚህ ጨዋታ ጀርባ ሌሎች ኦፖርቹኒቲስ እድሎች አሉ፣ እየተዘረፍኩ ነው፣ አድቫንቴጅ እየወሰዱብኝ ነው የሚል ስሜት በሌላው ላይ እንዲጭር ስለሚያደርግ ጤና የሚነሳ ነው ብቻ የብሔር ፖለቲካ መሰል እና ትንሽ ፈታፈት አድርገን ያልኩበት ምክንያት ምንድን ነው? ይሄ የብሔር ፖለቲካ ሲነሳ በተለይ የኦሮሞን ባህል ይረቻ እንግዲህ ከተወሰነው ማህበረሰብ እንዳልከው ከዛ ውጭ ቢሆንም ግን የተወሰነ የህብረተሰብ ክፍል የሚያከብረው ይሄ ባህል ሲነካ፣ ይህንን ስትቃወም የኦሮሞን ህዝብ እንደተቃወም ካድርገው የሚያቀርቡ ራሳቸው ኦሮሞ ኤሊቶች አሉ። ይሄ በጣም ኃላፊነት የጎደለው ነገር ነው። በጣም ኃላፊነት የጎደለው የብዙዎች ትግል የኦሮሞ ህዝብ ተመችቶታል ዛሬ አይደለም። ማንም ያለ የለም። እኔ ሰምቼ አላውቅም እንደዚህ የለም። እንደውም እያልን ያለ ነው። ብዙ ሰዎች እያሉ ያሉት የኦሮሞ ህዝብ ከመቼውም ጊዜ በላይ ተጎድቷል። እስራትና ያተረፈው 100,000 እስረኛ በላይ ነው ያለው። አሳሪው ማን እንደሆነ የማይታወቅበት መረን የወጣ ክልል ሆኗል። የሴኩሪቲ ኢሹ ከተነሳ አማራ፣ ትግራይ፣ ኦሮሞ በተለይ እነዚህ አፋር የሚነሱ ናቸው እያልን ያለ ነው። አታጣሙ፣ ተባካችሁ አታጣሙና ወደ ህብረተሰብ ከህብረተሰብ ጋር አታገናኙት። ዞሮ ዞሮ የመንግስት ፍላጎትም ይሄ ነው። ነገር ግን ምንድን ነው አንድ መሰረታዊ ነገር ትንሽ ፈታ አድርገን ማየት ያለብን ያልኩት ለማለት ያስደፈረኝ መሳይ፣ የብሔር ፖለቲካ ማለት ምን ማለት ነው ኢትዮጵያውያን መጠየቅ ያለብን። የብሔር ፖለቲካ የሚባለው ምንድን ነው? ኤትኒክ ፖለቲክስ እንለዋለን በአማርኛ። የብሔር ፖለቲካ ማለት ፖለቲካው ባህልን፣ ትውፊትን፣ ቋንቋን፣ እምነትን መሳሪያ ያደርጋል ማለት ነው የብሔር ፖለቲካ ማለት እና ይህንን ለምን እንደሚያደርግ እንደው አንድ የተወሰነ ነጥብ አነሳለሁ። ለምንድን ነው እንደዚህ የሚያደርገው? ባህልን ይጠቀምበታል። ኢንስትሩመንታሊስት ይባላሉ በዓለም ላይ። ኢንስትሩመንታሊስት ማለት ባህልን ባህሉ ውስጥ ያሉ ኤሌመንቶችን ለፖለቲካ መናጆ ተግባራዊ ሲያደርጉ ማነው መሳሪያ ሲያደርጓቸው ማለት ነው ኢንስትሩመንታሊስት የሚባሉ። ስለዚህ ተመልከቱ፣ አሁንም እንኳን ያለው ስልጣን ላይ ያለው የአብይ አህመድ አገዛዝ ምንድን ነው የሚያደርገው? በተለይ ከኦሮሞ ውስጥ ባህል ውስጥ አንዷን ኢሬቻን በተለይ ይወስድና እሷ አመቱ አንዱ መቼ ነው የምትደርስልኝ ነው የሚለው። መቼ ደርሶ ኢሬቻ መጥቶልኝ ነው? ለምንድን ነው ይሄንን የሚፈልገው? ቅራኔ ስለሚፈልግ ነው። እንግዲህ ይሄንን በተለይ እነዚህ ኦልድ ስኩል ውስጥ የነበሩ መሳይ፣ ቀደም ያሉ ከኔም ካንተም ትውልድ በፊት ቀደም ያሉት የዚህ በሶሻሊዝም በምናምን ውስጥ ያደጉ ወገኖቻችን ያውቁታል። የመደብ ቅራኔ የሚባል ነበር ያን ጊዜ። በቅራኔ መካከል ነው ፖለቲካ ይቆያልን ብለው የሚያምኑት። የብሔር ፖለቲካ ደግሞ የመደብ ቅራኔ አይደለም ያለው፣ የብሔር ቅራኔን ይፈልገዋል። ህይወቱ በዛ ውስጥ ነው ያለው። ቅራኔ መፈጠር አለበት። ተመልከት፣ ደብረ ዘይት የሚከበርን ባህል አዲስ አበባ አምጥቶ ዋና ከተማ ውስጥ አምጥቶ ቅራኔን ማጫር አለበት። የሚያስከፋው ኃይል መኖር አለበት። አዲስ አበባ አትገቡም ብሎም ይሁን ህዝቡ የማይፈልገውንም ነገር አድርጎም ቢሆን ቅራኔዎች ይፈልጋል። ህይወቱ በዚህ ላይ ነው የሚቆመው። የብሔር ፖለቲካ መስል ይሄ ነው በቃ። አይደንቲቲ ፖለቲክስ የሚባለው እንግዲህ ይሄ ነው። የማንነት ፖለቲካ መቆሚያው ቅራኔ መፍጠር ነው። የመድበለ ፓርቲ ስርዓት በሀሳብ ላይ ነው ቅራኔ የሚፈጥሩ። አሁን እዚህ ሀገር ዲሞክራትና ሪፐብሊካን የሚባሉት ቅራኔ ያላቸው በሀሳብ ነው የሚጋጩት። የመደብ ደግሞ ይባላል የሶሻሊዝም። የብሔር ፖለቲካ ደግሞ በብሔሮች መካከል ነው ቅራኔ የሚፈጥሩ። ስለዚህ በተለይ ይህንን ማህበረሰብ የኦሮሞን ማህበረሰብ ይማግድና አዲስ አበባ ውስጥ ቋምጥቼ ያንተን ባህል ይከበር ስል እኮ ነው እየተቃወሙ ያሉት። ተመልከት፣ ከደብረ ብርሃን የሚመጡት እኮ ሊገቡ እንዳይረብሹ እኮ ነው እየተከላከሉ ያሉት። ይንጫጫሉ እነሱ። አዲስ አበባ አትገቡም ብያቸው እኮ አይደለም፣ አንተ በሰላም አክብር ብዬ ነው። ምን ይላል የኦሮሞ ህዝብ? የዋይዋው ማለት ነው። ለካ እውነትም እኔ አዲስ አበባ ውስጥ በቃ እንደው ላክብር ስል
እንዲሉኛል ሌላው እኔን በቃ ይቃወመኛል ማለት ነው እንዲል እኮ ነው ይሄንን ቅራኔ በዚህ ቅራኔ መካከል ደጋፊን ያቆማል ነው በሐሳብማ የለም በመሬት ፖሊሲ ላይ በኢኮኖሚ ፖሊሲ ላይ የተወሰነ ኃይል አገኛለሁ ፖሊሲ አስተምሬ የሚባል ነገር የለም በመደብ በብሔር ቅራኔ ውስጥ የሆነ ኃይል አሰባስባለሁ ነው ስለዚህ ይሄን ነው እየተናገርን ያለ ነው እና እናንተ በተለይ ከኦሮሞ አካባቢ ያላችሁ ወገኖች አክቲቪስቶች የኦሮሞን ህዝብ ይሄንን ስንተች የኦሮሞ ህዝብ ተተች ያላችሁ አትገልብጡብን እኛ ያልና ያለ ነው ኦሮሞ ህዝብ ከመቼውም ጊዜ በላይ ተጎድቷል እንደውም የበለጠ ሊጎዳው ባህሉን መጫወቻ እያደረገው ነው ያለው ኢንስትሩመንት እያደረገው ነው ስለዚህ እየተቃወምን ያለ ነው ይሄንን ነው ማለት ነው መሳይና በጣም ያሳዝናል ተመልከታ አገሪቱ ከመቼውም ጊዜ በላይ በጣም በከፋ ሁኔታ የብሔር ፖለቲካ ምን ያህል ጫፍ እንደደረሰ ማሳያ በሌላ በኩል ኦህዴድ የሚፈልጋት ይችን ኢሬቻ አዲስ አበባ እንድትከበር ከዚህ ከብሔር ቅራኔው ባሻገር የአርባን ፖለቲክስ ወይም የከተማ ፖለቲካ ብዙ አልተቆጣጠረንም ይላሉ። ገጠር ገጠሩን ነው የቆየነውና አዲስ አበባ በተለይ ማስተር ኦፍ እንትናት ይሄ ምንድነው የለውጥ ሀገሪቱ የፖለቲካ ማስተር ማይንድ ናት። ዋናው አዛናትና እዛ አካባቢ የሚደረግ ቁስቆሳ ነው አካባቢውን የፖለቲካውን ሙቀት የሚቀየረው። ስለዚህ ከተማው አካባቢ መጫወት አለብን የሚል ነው ከዛ ጋር የተያዘ እንቅስቃሴ ስለሆነ ኢትዮጵያ ህዝብ ሊዘነጋው አይገባም። ከዛ ባሻገር ግን ተመልከታው ያ ሁሉ ለውጥ ባለፈው ያነሳነው ደጋግመን ያነሳነው አብይ አህመድ ሊመጣ ሲል አንዱ የአብይ አህመድ እንዲመጣ ለውጥ በሚደረግበት ጊዜ አንዱ አጃቢ ባንዲራ ነበር የባንዲራ ውድድር ይዞ የኢትዮጵያ ህዝብ ይሄ ሰው ወደ ስልጣን ከመጣ በኋላ ዛሬ አንድ ባንዲራ እንጠልጥል እንዳትወጣ ካለ ለውጡ ምን ላይ እንደደረሰም እንደው የኢትዮጵያ ህዝብ ሊገነዘበው ይገባል ከዚህ ከመስቀል በዓል ጋር ማለት ነው አጠቃላይ ባህላችን ሃይማኖታችን አደጋ ውስጥ ነው ያለው መሳይ አንተ ደግሞ ጨምርበት ገለታ ምናልባት ይሄን ነገር በትኩረትም በልዩ ጉዳይ መመልከት ያለብን እንደሆነ ይታመናል አሁን ስለ አማራ ክልል የሚደረገው ትግል አለ አው የሉና ትግል ነው የሚካሄደው የአዲስ አበባን የማዳን ትግል ከምንም በላይ ከአማራ ክልል ከሚደረገው ተጋድሎ እንደውም ከዛ በላቀ ሁኔታ ትኩረት ተሰጥቶት አዲስ አበባን የማዳን ስራ መስራት የሚገባው ይመስለኛል አሁን የመጣ ያለው አደጋ ሁላችንም ድንዛዜ ውስጥ ያለን ነው የሚመስለው አደጋው አልታየንም ይሄ የሚታየው በአንድ በኩል እንደዚህ አይነት ወረራ ይከናወናል በባልስም ከደብረ ዘይት ነቅሎ ባሉን ምንም ነገር ባልነበረበት ወንዝ አዲስ አበባ ላይ ተክሎ እዚህ ከበር ነበር ከ150 አመት በፊት የሚል ታሪክ ፈጥረው የአዲስ አበባ ህዝብ በዚህ እለት ማን ገዡ እንደሆነ ማን ባለቤት እንደሆነ እናሳየዋለን ብሎ የተጀመረና ወደፊት ምናልባትም አሁን ከጀመሩት ከዚህ ከኮሪደር ልማት ጋር በተያዘ በሙሉ የከተማው ኗሪ ጠርገው ካስወጡ በኋላ ትክክለኛ ባለቤት ማን እንደሆነ እናሳያለን የሚል አጀንዳ እንዳላቸው ምንም ጥርጥር የለም ይህን ነገር ዝም ብለን እያየን ያለ ነው ቤት መፍረስ ብቻ አድርገን እያየን ያለ ነው ስለዚህ አሁን የሚካሄደውን አጠቃላይ የኦሮሚያ ብልጽግናን አካሄድ መስመር በመስመር እየተከታተሉ ለዛ የሚሆን ህዝብን እያነቁ ወደ ትግል ካልተገባ በስተቀር ገለታ እውነቴን ነው የምናገረው ከአዲስ አበባን ማጣት ማለት አዲስ አበባ ማነው ኢትዮጵያን ከማጣት ጋር ፈጽሞ ተለይቶ መታየት የለበትም ዝም ብሎ የአዲስ አበባ ጉዳይ ብቻ አይደለም አሁን በኦሮሚያ ብልጽግና አንተም ቀደም ሲል እንዳልከው ኢትዮጵያን ለመምታት የትም ሄድ አይደለም የሚያስፈልገው እነሱም ብለውታል በሰበሩን ቦታ ሰብረናቸዋል ያሉት መስቀል አደባባይ ላይ ነው ያ መስቀል አደባባይ ላይ ይህንን ሲናገሩ የኢትዮጵያ አስኳል የኢትዮጵያ መነሻ የኢትዮጵያ ዋናው ኒውክለሱ ያለበት አዲስ አበባ መሆኑን ስላወቁት እዛ ከሰባበር ነው መንጋው ይበተናል እረኛው ማለት አዲስ አበባ ላይ እረኛው ነው እረኛውን ከያዝ ነውና ከጠፋ ነው መንጋው ይበተናል የሚል ትክክለኛ ስትራቴጂ ብለው ያመኑበትን እየተገበሩት ነው ለእኛ የሚነገረን ለዚህ ለብድንዛዜ ውስጥ ላለው በብልጭልጭ ነገር አይኑ ለታወረው ልቡናው ለተጋረደው የአዲስ አበባም ሆነ ሌላው የብልጽግና ደጋፊም ሆነ ሌላው እቺ ብልጭልጭ ነገሩን እያሳዩ ልማት የሚባል ኮሪደር የሚባል ነገር እያሳዩ ዋና በዋናነት ግን የነሱ የሚያስቡትን የዚህ የኦሮሞማ ፕሮጀክትን ተፈጻሚ ለማድረግ ተግባራዊ ለማድረግ የጀመሩት እንቅስቃሴ ነው አንዱ ማሳያም ይኸው የኢሬቻ በዓል መሆኑን በደንብ ህብረተሰቡ ተገንዝቦ ከዛ አንጻር በዓሉ ማክበር ችግር አይደለም በዓሉ ማክበር በዓሉን ኢትዮጵያዊ ማድረግም ከተቻለ ምንም ችግር የለም የኢትዮጵያ በዓል ነው እነሱ የፖለቲካ መሳሪያ አድርገውት ሌላውን ባይተዋር ለማድረግ ሌላውን የዛ አካባቢ ባለቤት አይደለም ለማስባል የሚጠቀሙበት መድረክ ስላደረጉት እንጂ ኢሬቻማ በፊትም ቢሆን
ያው ባሉን ለሚያከብሩት ሰው ያመቱ በድምቀት የሚከበር በዓል ነው። ስለዚህ ገለታው ከዚያን ጻር የሚሄድ ትግል ያያየን አይደለም። ይሄ የሆነ መሆኑን እንኳን ያወቁት ወይም የነቁት በጣም ጥቂቶች ናቸው። ከዛን ጻር ተመጣጣኝ የሆነ ትግል ካልተጀመረ ግን ባጭር ጊዜ ውስጥ ያሰቡትን አሳክተው ኢትዮጵያ የምትባለውን ከአዲስ አበባ ጋር ነጣጥለው ነገ ከነጎዳ የተበተነ ማንነት ሆኖ ምናልባትም እንደ ሶሪያና የመን በስደተኛ ማንነት በአለም ላይ ምንሰራጭ ልንሆን እንችላለን። በዚያ ካይር ከቀጠለም ይሄ አደጋ አይታየም። እንደው ምናልባት ሟርተኛ የሚልም ነገር ካልመጣ በስተቀር በትክክል እየመጣ ያለው አደጋ ለኔ በዚህ መልኩ የሚሰማኝ ነው ገለታው። ይሄኮ እውነታዎችን ያሉትን ፋክትስ የሚባሉ ነገሮች አሉ አይደለም? መሬት ላይ የሆኑ ያሉትን ነገሮች እያዩ መናገር እኮ ሀቀኝነት ነው ለኔ። በሀቅ መተንተን ነገሮችን ያስፈልጋል፣ በሀቅ ማየት ያስፈልጋል። በቀደም አንድ ፕሮግራም ነበረኝና እዛ ላይ ያነሳሁት አንድ የገበሬው የተፈጥሮ ህግ አለ እኮ መዝራትና የማጨድ ህግ የሚባሉ ገብስ የዘራ ገበሬ ዘንድሮ የሚመጣው አመት ምርት ጤፍ ሰበስባለሁ እያለ አይፎክርም። ጤፍ አይጠብቅም፣ አንጋጦ ገብስ ነው የዘራው፣ ገብስ ነው የሚያጭ። ስለዚህ ጥላቻ የሚዘራ መንግስት፣ በዚህ ሰዓት ክፋት የሚዘራ መንግስት፣ መለያየት የሚዘራ መንግስት ነገ አይጥሩ ነገር እንሰበስባለን እያለ አንሰብክም። ዛሬ ጠዋት ስነሳ እዚህ ፌስቡክ ላይ ያየሁትን ላምበብል፣ የኮሚኒኬሽን ሚኒስትሩ ለጠፈው በጣም አስገራሚ ነው። ያስገራሚ ነገር ነው መሳይ፣ የሀገራችን ነገር ምን ብሏል መሰለ፣ ኢትዮጵያ ሰላሟን እያጸናች እያመረተች ነው፣ እየገነባች ውብና ጽዱ ከተሞች እየፈጠረች ነው፣ ሁለንተናዊ ብልጽግና የማምረትና የመገንባት ውጤት ነው ብሎ ለገሰቱ የተባለው የኮሚኒኬሽን ሚኒስተር ነው ይሄንን ጠዋት የለጠፈው። ኢትዮጵያ ሰላሟን እያጸናች እያመረተች ነው ይላል። ይሄንን እንበል ታዲያ መሰለኝ። አሁን ምድር ቃጢ በሆነችበት ሰዓት፣ ትግራይ እንደዚህ አይነት ችግር ውስጥ ባለበት ሰዓት፣ ኦሮሚያ ክልል እንደዚህ አይነት አበሳ ውስጥ ባለበት ሰዓት፣ አማራ ክልል እንደዚህ አይነት 5 ሚሊዮን ህፃን አይሄድም ትምህርት ቤት አማራ ክልል ብቻ። ባለፈው አመት 2.5 ሚሊዮን ነበር ይመስለኛል፣ አሁን ወደ 5 ሚሊዮን ደርሷል። አማራ ክልል ትምህርት ቤት አይሄዱም እነዚህ ህፃናት። ስለዚህ ስለ ነገው ስናወራ ይህንን ሁሉ ፋክትስ ይህን ሁሉ ሪያሊቲ ክደን ምርት በምርት ሆናለች ሩዝ ልታመርት ነው ማለት አለብን? ያ ነው ከሃዲነት መሳይ፣ ጨለምተኝነት ያ ነው። ይልቅ የሚመጡትን ችግሮች ማሳየት ኃላፊነት የተሰማው ዜጋ ነው። እንደዛ ነው መታየት ያለበት እንጂ ነገ ኢትዮጵያ ሰላም እንዲሆንላት ነው ሁላችን ፍላጎት መሳይ። በአጠቃላይ ግን የነዚህ ሰዎች የሚዘሩት ነገር እየዘሩት ያለው እሳት እያቀጣጠሉት ያለው እሳት ግን ህብረተሰብን በጣም ለከፍተኛ ግጭት የሚዳረግ ነው። በዓለም ላይ ብዙ ግጭቶች የተፈጠሩት በፎርስድ አሲሚሌሽን ነው ይባላል። ራሳቸው አሁን የኦሮሞ ፖለቲካ አብዛኛው የሚያጠነጥነው ምንድን ነው፣ በግድ በሆነ ምስለት ውስጥ አልፈናል። ምስለት አሲሚሌሽን ማለት እንግዲህ በግድ ካልቸራል አሲሚሌሽን ተደርጎብናል፣ አሲሚሌትድ ሆነዋል ኦሮሞ የሚል ነው አንዱ የትግላቸው እንትን። አሁን ተመልከት፣ ወደ ስልጣን መጣን የሚለው ይህ ኃይል ደግሞ አሁን ፎርስድ የሆነ አሲሚሌሽን ለማምጣት ጥረት እያደረገ ነው። ባንዲራ ይከለክላል፣ የኢትዮጵያን ባንዲራ ነው የሚከለክለው። ነገር ግን ደግሞ የዛን የክልሉን ባንዲራ አዲስ አበባ በየቦታው እንዲሰቀል ያደርጋል። እና በግድ አንድ ባህል መምሰል አለባችሁ። የሚፈልገው ያንን ቅድም እንዳልነው የኦሮሞን ባህል እንዲያድግ የኦሮሞ ህብረተሰብ እንዲጠቀም አይደለም ብለናል። ወደዛ አልሄድም ተመልሽ። ነገር ግን መሳሪያ ማድረግ ስለሚፈልግ ኢንስትሩመንት ማድረግ ስለሚፈልግ ይህንን ፎርስድ የሆነ አሲሚሌሽን እየተጠቀመ ነው ያለው። ስለዚህ ይህንን በተለይ ኦሮሞ ወንድሞች እህቶቻችን ይህንን መቃወም አለባቸው። ከማንም በላይ በጣም የሚጎዳው ያ ማህበረሰብ ስለሆነ መሳይ፣ ካሉን በህይወታችን ውስጥ ካሉን ጉዳዮች እንግዲህ አንድ ህብረተሰብ የኢኮኖሚ ጉዳይ ያለኝ እኔ እንዳንድ ዜጋ፣ የፖለቲካ ጉዳይ ያለኝ ኢትዮጵያዊ ሲሆን፣ ሃይማኖታዊ ጉዳይ ያለኝ የግል፣ የብሔር የቋንቋ ጉዳይ ያለኝ፣ የባህል ጉዳይ ያለኝ፣ ከነዚያ ጉዳዮቼ መካከል ሃይማኖቴ ባህሌ አንጥቶ መጫወቻ ሲያደርገው መንግስት እኔ ነኝ መጀመሪያ ሀይ ማለት ያለው። እሱኛው ሌላ ጉዳይ፣ ሃይማኖቴን አትንካ። ፕሮቴስታንት በፕሮቴስታንቱ ስም የሆነ የሚያደርገው ነገር ካለ የሰውዬ በኢሬቻ ስም የሆነ ነገር አትንካ። እሱ አዲስ አበባ እመጣልሃለሁ ትለኛለህ እንዴ? እኔ ይሄ በዓል እኮ እንትን አይደለም፣ ፌሽታ እኮ አይደለም። የሆነ ምንድነው ይሄ
ሰርከስ ምናምን እኮ ማሳያ አይደለም እኮ የሆነ ሲወርድ ሲዋረድ የመጣ ትውፊት ያለው ነው ደብረ ዘይት አካባቢ ወሃካቢ ከበራና ከብሯል በቃ ሌላ ነገር ትርክት ፈጥራ ከወንድሞች ጋር አታጋጨኝ ማለት ያለበት ያው ማህበረሰብ ነው ማለት ነው መሳይ ያን የዛኑ ማህበረሰብ ትውፊት ነው ያያበላሽ ያለው ይሄ አሁን አንተ የገለጽክበትና ሰው መቃወም አለበት የምትለው ምናልባት አሁን የመጣ ካለው ፍጥጥ ብሎ ከመጣው አደጋ ጋር የሚመጥን መልእክት ነው ብለ ታምናለህ ምክንያቱም አሁን የሚባለው እንደዚህ አይነት መልእክቶች ምናልባት ከሁለት ሶስት አመት በፊት ቢተላለፉ ብዙም እንትን ላይል ይችላል አሁን ግን ነገሮች ገፍተው አሁን ከመትላቸው ከገደፉ አልፎ ይደዋል ስለዚህ ከዚህ ባለፈ ጠንከር ያለ መልእክት ምናልባትም ጊዜ ማይሰጥ መልእክቶችና ጥሪዎች ናቸው መደረግ ያለባቸው አሁን ከጅል ያመልጦ ነዋል ሁሉ ነገር የኦሮሞ ይሄንን የማይደግፉ የኦሮሞ ተወላጆች ምናልባት ወደ ርምጃ ለመግባት ብዙ ጊዜ ሊፈጅባቸው ይችላል ምክንያቱም ከማህበረሰባቸው ወጥተው እንዲያነቱ ነገር ማድረግም ያው ባለው ሁኔታ ሊዳፈሩት የሚችሉት አይደለም በቶሎ ከዛ ይልግን ድግስ የሞት ድግስ እየተደገሰለት ያለ ከቀዮ ተበትኖ ማንነቱን መሬቱን አጠቃላይ ሁኔታውን እንዲያጣ የተደረገው የአዲስ አበባ ነዋሪ ህሉናው ሌላ ቦታ አይደለም እትብቱ ምንም ማንነቱም ጭምር አዲስ አበባን ብቻ የሚወክለው ያ ህዝብ ምናልባትም ነገ ከነጎዳ በዛ አከባቢ ልናየው እንደማንችል ምልክቶች ይያየ ነው ከመልክቱም በላልፈዋል አሁን ሰሞኑን የሚደረገው ነገር ከዚህ ኮሪደር ልማት የሚለው ነገር ከመጣ ጀምሮ የምናያቸው ነገሮች በግልጽም የአዲስ አበባን ህዝብ ያፈናቀለ ሌላ የሚተካው ማን ይሁን አይሁን እሱ የጊዜው ሁላችንም ደፍረን የምንናገረው ነገር ላይሆን ይችላል ግን የአዲስ አበባ ህዝብ የተፈናቀለ ነው 30 እና 40 ኪሎ ሜትር ከአዲስ አበባ እንዲርቅ እየተደረገ ነው አብያተ ክርስቲያናት ባዷቸውን እንዲሆኑ እየተደረገ ነው ያለምእመናን እንዲቀሩ በተከታይነት የሚመጣው ደግሞ እነሱንም ቤተክርስቲያን ይዞታቸውን መንጠቅ ነው ስለዚህ ቀስ በቀስ በፕላን በእቅድ ይህንን ነገር ተግባራዊ እያደረጉ ነው እኛ ግን አሁንም ስለሌላ ነገር ነው ምናልባትም ለስለስ ብለን ነው ነገሮችን እያየን ያለ ነውና ከዚህ አንፃር እንደው ወቅታዊ መተላለፍ ያለበት ጥሪና መልእክት ምን መሆን አለበት አድን ሁለት ነገር ነው ያለው መሳይ አንድ በኩል እንደ ኦሮሞ ሆነን ስናይ በሌላ በኩል ደግሞ የግድ አሲሚሌትድ መሆን አለበት የሚባለው አንተ ያነሳው ሌላው ህዝብ ደግሞ ሁለቱም የሚኖራቸው ሪአክሽን ምንድነው ነው ስለ ኦሮሞ ሆኖ አንድ ሰው ይህንን እንቅስቃሴ በበጎ ሊያዩ አይገባም መነሳት አለበት መቃወም አለበት ከማንም በላይ የራሱን እሴት ስለሚጎዳው ማለት ይሄ የራሱን እሴት ነው የሚጎዳው የራሱን እሴት ባህሉን ያጠፋል እንዴ ኢንስትሩመንታሊስትስ ያንን ነው የሚያደርጉ ስለዚህ መቃወም አለበት ነው እንግዲህ ማክሲመም የሆነውን ተቃውሞ ማሳየታል ሌላው ግን ሁለተኛው ያነሳው ደግሞ በግድ ደግሞ ይሄንን ማድረግ አለባችሁ በእናንተ ተቃርኖ መካከል ነው ነው ህይወትን ማገኘው እኔ ለምሳሌ አዲስ አበባ ተገቡን ከተባልኩት አንዱ ነው ቢዬ ልባልፈው ከማልሜዳ ስንመጣ 3 ቀን ነው አላቀን እኮ ነው ደብረራን ያቆዩን እኮ የሚያስገርም ነገር እኮ ግፊያቸው ደግሞ እንደው አዲስ አበባ እንዳንገባ ያደረጉበት መንገድ ለነገር አይደለም ኢትዮጵያዊነትን በጣም ጥያቄ ውስጥ እንዲገባ የሚያደርግ ኢትዮጵያዊነት መቼም ስል መብታችን ማለት ነው የአዲስ አበባ የመግባት መብታችን ምን ያህል እንደተገፈፈ ያየውበት ጊዜ ያቀን ነው በጣም እና ይሄንን ሲያደርጉ ሌላው ደግሞ መሰረታዊ መብቱን ለማስከበር ከመታገል ውጪ ሌላ አማራጭ ነገር እኮ የለም መሳይ መታገል ነው ያለበት መለወጥ ነው ያለበት እንዲህ አይነት ፖለቲካ እስከመቼ ነው ተሸክመን ምን ኖረው እንደዚህ ዝም ብሎ እየተነሳ ሐሳብ የለህም ወይ ሐሳባት አመጣም ወይ በሐሳባት ትከራከርም ወይ በመሬት ፖሊሲ በከተማ ቦታ በከተማ በአርባን ፕላኒንግ በኢኮኖሚ ጉዳይ አሳባን ተተክርክራ ይመጣም ወይ ምንድነው ከዚህ ከባህል መድረክ ከኢረቻ ምናምን መወሸቂያ ውጣ ከሃይማኖት ውጣ እኮ ማለት አይስፈልቀዋል ህብረተሰብ ውጣ ከዚ ራሱ ሙዛ የተወተፈበት ማህበረሰብ ቅድም ያልኩ ውጣ ከኔ እንትን ውስጥ አትሸሸግ እዚህ ውስጥ ሄድና ፖለቲካኛ ኮን ፖለቲካ ተጫው ምን ያመጣል ሃይማኖት ውስጥ ምን ያመጣል ባህል ውስጥ ለዛ ነው ፖለቲካ ወጉ ዛ ነው የኢኮኖሚ ጉዳይ ነው ፖለቲካ ጉዳይ ማን የመሬት ጉዳይ ነው ሌሎች ፖሊሲስ ናቸው ምን ተሰራል እዚህ ምን ታራገባል ያ ሽበልስ እኮ ያልከው እኮ ነው ወጥቶ የእንትን ያልናቸው ምንድነው የሰበሩን ቦታ ሰብረናል በይረቻ ባልኩ ነው ይሄንም ያደረገው ያ መድረክ ላይ እኮ አይደለም ይሄን ጊዜ ማነው መቃወም የነበረው ስለዚህ ትግላችን አንደኛ አገራችንን ከዚህ መንጋጋ ማውጣት ነው በጣም ማላቀር ከሆነ
ሐሳብ የሌላቸው ሰዎች ከመያረምዱት ፖለቲካ የቤር ፖለቲካ ህብረተሰባችን መላቀቅ መቻል አለበትና በተለይ አዲስ አበባ ከተማ ብዙ ሐላፊነት እጥፍ ድርብ ሐላፊነት ነው ያለባት መስክ እጥፍ ድርብ ታሪካዊ ሐላፊነትም አለባት በኢትዮጵያ ፖለቲካ ውስጥ በኢትዮጵያ የለውጥ እንቅስቃሴ ሁሉ ውስጥ ፋና ወጊ የነበረች ከተማ ናት ፋና ወጊ የመሬት ጥያቄ አነሳቸው አዲስ አበባ ነው መሬት ላራሹ ጥያቄ ታሪካዊ ጥያቄ ቡድኖቹ ልኩል መሆን አለባቸው የሚሉ ጥያቄዎች እዛ ከተማ ውስጥ የተነሱ ናቸው ዛሬ ከፍተኛ ጥያቄ ምድሪቱን እየናጣት ነው ያለው መሳይና ይሄዚህ ከተማ ውስጥ ያለ ማህበረሰብ መነሳት መቻል አለበት መቃወም መቻል አለበት መደራጀት መቻል አለበት አለበለዚያ የሚሰብረው ውቃ ብዙ ነው ማህበራዊ ጉዳዮቻችን ሁሉ ያተራመሰ ነው እንዶችን ብቻ ልናገር በደጋግመን የተናገርነው ነገር ባልባት ሊሰመርበት የሚገባው የሚመስለኝ መሳይ ኦህዴድ ከህወሓት የሚለየው አንድ ነገር አለ ህወሓት አብዛኛው ኢንተረስቱ የነበረው ብር የኢኮኖሚ ጉዳይ እንደነ ኤፈርት ምናምን የመሳሰሉ ድርጅቶችን አቋቁሞ የሀገሪቱን ዌልዝ ወደ አንድ ቋት ማጋባት እና ገዢ መደብ የኢኮኖሚ ገዢ መደብ መፍጠር ነው እንጂ ትግርኛ ቋንቋ ካልተናገራችሁ ብሎ ኦሮሚያ ክልል አስቸግሮ ያቀም ግድ የለውም አሁንም እቺ ምንድነው የልጃገረዶች ዘፈን ጉዳይ አሁን ወደ በኋላ ላይ የመጣ ነው እንጂ ከዛ በፊት እንኳን ነበርም በህዋትን ጊዜ አንድ ያለው ዞር ብሎ ያየውም እኮ ባል ጉዳይ ነበር ይሄኛው ኦህዴድ ሁለት ነገሮች አሉት አንደኛው ከህዋት የተማረው የኢኮኖሚ ጉዳይ ነው ኢኮኖሚን ማጋባት ልክ ህዋት እንደሚያደርገው የራሱን ገዢ መደብ መፍጠር በሌላ በኩል ደግሞ ማህበራዊ ጉዳይ ውስጥ እጁ በጣም ሰፊ በተለይ የፎርስድ የሆነ ካልቸራል አሲሚሌሽንን የማምጣት በግድ የሆነ ምሰሉ የማለት እንደውም ምትመስሉኝ እዚህ ኢትዮጵያ ውስጥ ብቻ አይደለም እስከ ቀይ ባህር ድረስ ሄጄ ምስራቅ አፍሪካ ላይ ኦሮሞ ምትሸት ከተማ የሚገነባ መሰለኝ አዲስ አበባ ዙሪያ ከተማ እሺ እየገነባው ነው ያለው ምን አይነት ከተማ ነው የምትገነባው ሲባል ኦሮሚያ ምትሸት ሌላ ምን ማለት እኮ እንደሆነ እኮ ልትረዳው ሁሉ እኮ አትችልም ይሄ እኮ አይምሮም እኮ አይረዳውም እኮ ምን ማለት ነው ኦሮሚያን ምትመስል ከተማ ሸገር ከተማ በአዲስ አበባ ዙሪያ ገነባለሁ ማለት በዚህ ደረጃ የተላለፉ በዚህ ደረጃ በጣም ጫፍ የረገጡ ጋጠወጥ የሆኑ ሰዎች ናቸው ይሄን ቃል በመጠቀም ያዝናለሁኝ እና ይሄንን ታግሶ ህብረተሰብ ሊኖር አይችልም መሳይ መንደሳት መቃወም ያለበት ነው መስለኝ ማለት እንግዲህ ሌሎች ርዕሰ ጉዳዮች አሉን እንጂ የዚህ አዲስ አበባ ጉዳይ በጣም እጅግ አሳሳቢ በመሆኑ እንደው በሰፊው ብናነሳ በሌሎችም እንግዶች ተጋብዘው ጉዳዩን የቅድሚያ ትኩረት እንዲሰጠው ብናደርግ ጥሩ እና ወሳኝም ይመስለኛል ከምንም በላይ የአዲስ አበባ ጉዳይ ነው የሚያንገበግበው ስለ አዲስ አበባ ይመለከተኛል የሚል ንቅናቄ መፈጠር አለበት ይሄን ንቅናቄ አዲስ አበባን ማዳን ሳይሆን ኢትዮጵያን ማዳን ነው ምንድነው ከሞያሌ እስከ መቀሌ በአራቱም አቅጣጫ ያለ ኢትዮጵያ አዲስ አበባ ስትናካና ስትደረመስ የሚፈጠረው አጠቃላይ ቀውስ ቀላል የሚባል አይደለም ለዛም ነው እነሱ ከመሃል የጀመሩት ከመሃል ቋን ነው የጀመሩት በዋናነት ኢትዮጵያ ላይ የት ጋር ስንመታው ብትንቱን ይወጣል የሚለውን ነገር አስልተው አቀደው ይሄዱ ነው ለዚህ ደግሞ ቀደም ሲል እንዳልነው ልማት የሚል ምንድነው መጠቅለያ ይዘው መጣው በሱ ሰውን ያደነዘዙ ነው ያሉት በዚህ አንጻር ርቀቱን ማየት አቅቷቸው ልክ እንዳህያ ቅርብ ይያዩ ልማት ይያሉ አብሮም ያጋፍሩትን እየሰሙ በዛ ጮት ደንቁረው አይናቸው ተጋርዶ ያሉ ኢትዮጵያን ቶሎ ሊነቁ ይገባል እናልባት ራሳቸው ቶሎ ብሎ ከዛ ነቅተው ለዚህ ትግል አስተዋጽኦ ራስን የማዳን አስተዋጽኦ ማድረግ ይተበቅባቸዋልና ይሄ የጊዜው ወቅታዊ ጥሪ ነው አዲስ አበባን የማዳን ከየትኛውም ኢትዮጵያ ውስጥ ከሚደረገው የህዝብ ትግል ባልተናነሰ እንደውም በበለጠ ሁኔታ ወሳኝና ለኢትዮጵያ ያለውና ቁልፍ ጉዳይ መሆኑን አስምረን መንቀሳቀስ ያለብን እንደሆነ ነው የሚሰማኝ እንግዲህ ገለታው ሌላው የአማራ ክልል ወቅታዊ ሁኔታን በተመለከተ ነው ቀደም ሲል እንዳልኩት የአብይ አህመድ አገዛዝ መጠነ ሰፊ ጥቃት ለመፈጸም ተዘጋጅቷል በአንዳንድ ቦታዎች ላይ እንዲሁ ጀምሯል ጥቃት በድሮን የፈጸመባቸው አካባቢዎች አሉ ለምሳሌ ምንጃራ አካባቢ እንደዚሁ ጥቃት መፈጸሙን ተሰምቷል መጠነ ሰፊ ጥቃት ሲባል በዋናነት የአየር ላይ ይሁን እንጂ የወታደሮችም የእግረኛ ውጊያም ሊከፍት እንዳሰበና እንዳቀደ ለዚህም ዝግጅት እያደረገ እንዳለ በትክክል መረጃዎች የሚያሳዩ ናቸው ሰሞኑን ከአምስት ቀን በላይ የኢትዮጵያ አየር መንገድ በረራዎች ወደ ባህር ዳር የሚሄዱት በዋናነት የሚያጓጉዙት መደበኛ መንገደኞችን በረራ ሰርዘው ወታደሮችን እያመላለሱ እንዳለ ነው
በአንድ ለሊት ብቻ ወደ 20 በረራዎች መከናወናቸውን ሰምተናል። በ24 ሰዓት ውስጥ ለሊት ጀምሮ ይሄንን በረራ በማከናወን ከፍተኛ ቁጥር ያለው ወታደር ነው ወደ ባህር ዳር ያስገቡት። በዋናነት በየብስ ትራንስፖርት ያልሞከሩት በመንገድ ላይ ደፈጣ ጥቃት ይፈጸማል በሚል ነው የአውሮፕላን በረራዎችን በማድረግ ወታደሮችን ያጓጓዙት። እንግዲህ እና አበባው ታደሰ ባህር ዳር ላይ ቆይተዋል። ስለ አዲስ ዙር ብለው ስላሉትና የመጨረሻ ጥቃት ብለው ስላቀዱት ተወያይተዋል። በውይይታቸውም ቀደም ሲል የተነሳውን የአየር ላይ ጥቃት በመፈጸም በወታደር ማዕበል ፋኖችን በከፍተኛ ቁጥር ጥቃት በመሰንዘር ላንዴና ለመጨረሻ ጊዜ ማጥፋት የሚለውን አቀደው እየሰሩበት ነው ያሉት። እንግዲህ ዛ ላይ በጣም ተገማግመዋል። ለብዙ ዙሮች ጥቃት እንደተፈጸመ እስካሁን የመጣው ጥይት እንደሌለ ሌላ አማራጭ መታየት አይችልም ወይ የሚል ጥያቄም በመድረኩ ላይ ተነስተው ነበር። እና አበባው እንግዲህ ሁሉንም ነገር እንድታደርጉ ጊዜም እድልም ተሰጥቷችሁ ነበር፣ የሰላም ካውንስል አቋቋማችሁ እስካሁን ጠብ ያለ ነገር የለም፣ ይልቅስ ክልሉ ከጃችን ሊወጣ ነው፣ ባርዳርና ጎንደርን ሊቆጣጠሩ ከጫፍ ደርሰዋል፣ የፋኖ ኃይል ከምን ጊዜውም በላይ እየተጠናከረ መጥቷል፣ አይናችን እያየ ሜካናይዝድ ጦር እየገነቡ ነው፣ እየተወጋን ያለነው በራሳችን መሳሪያ ነው የሚል አበባው እሳት ጎርሶ እሳት ለብሶ ነበረ ሲናገር የነበረው። ሌሎችም ወታደራዊ አዛዦች እንደዚሁ ተገኝተዋል። በነገራችን ላይ አብይ ሆን ብሎ የአማራ ተወላጅ የሆኑ ጀነራሎችን ነው የላከው፣ እና አዳምነ ሌሎችም እዛ የላካቸው። ይሄ እንዲሁ ዝም ብሎ የተደረገም አይደለም። አማራን በአማራ የሚለውንም ስትራቴጂ ተግባራዊ ለማድረግ የተዘጋጁበት ነው ያለው። ገለታው እንደው ምን እንዳይመጣ ነው ቀደም ሲልም እንላለን። ይሄ ስምንተኛ ዙር መሰለኝ የመጨረሻ ሲል ቀነ ገደብ እያስቀመጠ ቀጠሮ እየሰጠ ፋኖን አጠፋለሁ ሲል ይሄ መጀመሪያው አይደለም። ምናልባት አሁን ለየት የሚያደርገው ነገር ካለ ሁሉንም ጦር ሶማሊያ የሚገኘውም ለማስፈራራት ለአንድ ሰሞን ግርግር ግብፅ መጣችብን ሶማሊያ ልትወረንም በሚል ጎዴ ላይ የተከማቸውን ኃይሉንም ጭምር አስገብቷል። በማሰልጠኛ ካምፖች 2-3 ሳምንት በለብ ለብ የሰለጠኑ ምልምል ወታደሮችንም አሳፍሮ ወደ ባህር ዳር ሌሎች አካባቢዎችም ወስዷል። ምናልባት በጠን ሰፊ ቁጥር ያለው ወታደር እስካሁን ከነበረው በላይ ማስገባቱና ክረምት ወጥቶልናልና ድሮንም እንጠቀም ከሚለው በተለየ ሁኔታ አዲስ ነገር ሊመጣ አይችልም። ፋኖ አመራሮችን አነጋግረናል። የተለየ ነገር አይመጣም። ጥንቃቄ የምናደርጋቸውን እናደርጋለን። እንደውም ሲመጡ ለእኛ ትልቅ እድል ነው። የቀሩን የመሳሪያ አቅሞችን ጥይቶችን የምናሟላበትን እድል ነው የሚሰጡን። አሁን ዛሬ ለምሳሌ ወደ ጠገዴ አካባቢ ሙሉ የዙ 23 ተማርኳል። ይሄ ለእኛ በጣም ትልቅ እድል ነው። ዙ 23 የሚተኩሱ የሚጠቀሙ የባለሙያዎች አሉን። ስለዚህ ነገ ከነገ ወዲያ ውጊያ ሲካሄድ ዙ 23 እንጠቀማለን እያሉ ነው ፋኖቹ። አሁን ተጨማሪ ጦር ሲገባ መሳሪያ ይዘው ነው የሚገባው፣ ተተኳሾችን ይዘው ነው የሚገባው። ለእኛ መልካም እድልን ይፈጥራል። ከዛ ውጭ የሚመጣ ምንም ነገር የለም። እንደውም ይምጣ የመጨረሻውን የእሱን እናደርገዋለን የሚል በተግባርም በእርግጥ የተረጋገጠ እስካሁንም ያስመሰከሩት ጉዳይ ነው። ይህንን ቃላቸውን የሰጡን ገለታው ምን ሊፈጠር ይችላል? ከዚህ ጋር ተያይዞ የአዳማውንም የናዝሬቱንም ስብሰባ እናነሳለን። እነ ዳንኤል ክብረትና ተመስገን ጥሩነ በዛ ላይ ያነሱትን ሀሳቦችንም እንዲሁ እንነጋግራለን። እስቲ በአጠቃላይ አብይ አህመድ ስለተዘጋጀበት የመጨረሻ ዙር ምን ማለት ይቻላል? በቀደም አንድ ወንድሜ ምን አለኝ፣ ጠላት አይናቅም። በተለይ በወታደራዊ ቋንቋ እውነት ነው። ወደ ጦርነት የገባ ኃይል መናቅ የለበትም። ተገቢውን ጥንቃቄ አድርጎ ውጊያ ማድረግ ወታደራዊ ዲሲፕሊን ነው ማለት ነው። ወታደራዊ ስነ ምግባር ነው። በወታደር ተኩስ ጊዜ ንቀህ እንደው ዝም ብለህ እንደው የምትለው ነገር የለም። ሙሉ ኃይል መጠቀም ያስፈልጋል። ስለዚህ ፋኖ ይሄንን እንደሚያደርግ ጥንቃቄ አድርጎ እንደሚታገል አምናለሁኝ። ነገር ግን በዚህ በአብይ አህመድ በኩል ያለው ቅስቀሳ፣ ይሄ ፕሮፓጋንዳ ወደኋላ እኮ የዚህ የፊልድ ማርሻል ብርሃኑ ጁላ ንግግሮች ወደኋላ ማየት እኮ በቂ ነው። መሳያ አንድ ጊዜ ምንድን ነው ያለው ታስታውስ እንደሆነ፣ ጨርሰናል፣ የአማራ ክልል የቀረው መለቃቀም ነው መለቃቀም ነው። የመለቃቀም ስራው እንደዚህ ይህን ቋንቋ እየተጠቀመ ነበር ሲናገር የነበረው አስታውሳለሁኝ። የመለቃቀም ስራው እየተሰራ ነው፣ ትእዛዝ ተላልፏል። የተላለፈው ትእዛዝ የመለቃቀም ስራ ነው ብሎ ከዛ አሁን ዛሬ ፋኖ ከመቼው ጊዜ በላይ በክፍለ ጦር ተደራጅቶ ከፍተኛ የሚባሉ የቡድን መሳሪያዎችን የታጠቀበት ደረጃ ላይ ነው የደረሰው። በአመራርም
በጣም ልቀት ያሳየበት በአማራ ህዝብም በኢንተርናሽናል ኮሚኒቲውም ዘንድ ከፍተኛ ቅቡልነት እና ተሰሚነትም ያገኘበት ደረጃ ላይ ደርሷል። በተደጋጋሚ ከዛም በኋላ ይሄ ሰው ካለም በኋላ በተደጋጋሚ በመንግስት ሚዲያዎች ጦርነቱ አማራ ክልል ውስጥ ያለቀ እንደሆነ በአንድ ሳምንት ውስጥ እንደሚያልቅ አንዳንድ ጊዜ ደግሞ ያን ይረሱትና በሁለት ሳምንት ውስጥ እንደሚያልቅ አንዳንድ ጊዜ ደግሞ ያን ይረሱትና በአንድ ወር ውስጥ ጊዜ እንደሚያልቅ ይሄ ፕሮፓጋንዳ የተለመደ ነው ማለት ነው። ከዚህ ልምድ የምንረዳው መንግስት አቅም ባነሰው ቁጥር ፍርሃት በዋጠው ቁጥር ነገሮች እየተጠናቀቁ ነው ይላል የሚል ነገር ነው ያነሳ ነው። ይሄንን የሚያደርግበት ነገር ይሄን ፕሮፓጋንዳ የሚወረውርበት አንዱ መንገድ አንድ ታርጌት ግሩፕ አለው ያ ታርጌት ግሩፕ በተለይ የአማራ ክልል ውስጥ ያለ ብልጽግና ነው። አማራ ክልል ውስጥ ያለው ብልጽግና ተጨንቋል። በአብዛኛው በቃ ቋለቀልን ምን ሲል አብይ በቴሌቪዥን በቀልና ምን ይላል ደርሰናል አታስብ ወጥር ዝም ብለ ወጥር ይለዋልና የታርጌት ግሩፑ ነምበር 1 ታርጌት ግሩፕ እዛ አካባቢ ያሉ ሞኞች ናቸው። አማራ ክልል ውስጥ ያለው ብልጽግና አባላት ናቸውና እነሱ ይልቅ ቶሎ ቶሎ ደብረተሰብ ይጠቃለሉ ይሻላል። እድሜ እየቆጠረባቸው ቀን እየገዛባቸው ያለ መጫወቻ ነው ያደረጋቸው። ስለዚህ ብዙት ዳንገበከው ህዝብ ግልብጥ ማለት ቶሎ ይጠበቅባቸዋል። አንዱ ያ ነው። ሌላው የኢትዮጵያ ህዝብም እንደው በተለይ ከተሞች አካባቢ ያለ እንቅስቃሴ እንዳይነሳ ስጋት ለማስተንፈሻ ብሎ የሚያነሳቸው ናቸው እንጂ የምንሰማቸው ኢንፎርሜሽኖች የምናየው እውነት እኮ መሳይ ዝም ብሎ የምታየው እውነት ይህ መንግስት በብዙ መንገድ ነው የተወጣው። የዚህ የጦርነቱ ብቻ እኮ አይደለም፣ የዚህ የሰሜኑ የፋኖ ጦርነት ብቻ ሳይሆን ነዳጅ መግዣ ገንዘብ ሁሉ አጥቷል። ኢኮኖሚው በጣም ነው የተሽመደመደው። የህግ ጉዳይ መረን ሆናለች ምድሪቱ መረን ትግራይ መረን ሆኗል። ህግ የሚባል ነገር ይሄ የፕሪቶሪያ ስምምነት የሚባል ነገር ህግ የሚባል ነገር ጠፍቷል። ጋምቤላ ክልል ይሄድክ እንደሆነ መረን ነው ምድሩ። ደቡብ ውስጥ ትርምስምስ ነው። ይሄ መንግስት አይቆይምና ያገኘነውን እንብላ ብሎ በቃ ክፍፍል፣ የህብረተሰብ ሀብት ክፍፍል ላይ ያሉ እንደሆኑ ነው የሚሰማው። አማራ ክልል አያዘው 80% ባለፈው ጊዜ እኮ የተባለው የትምህርት ቤት የማይሄዱትን ተማሪዎች እንኳን ስታይ የማይሄዱት ተማሪዎች ወደ 5.5 ሚሊዮን ተማሪ አይሄድም ማለት ያን የሚያክል የቆዳ ስፋት በፋኖ ቁጥጥር ስር ነው ማለት እኮ ምን ይሄ አንዱ የሚያሳየው ነገር ይሄ ነው። እና የለም ህግ ማለት ነው እዛ አካባቢ። ስለዚህ ይሄ የሚያሳየው በአጠቃላይ አብይ አህመድ የያዘውን መንጠላጠያ እንደለቀቀ የሚያሳይ ነው እና ያንን ለማስተባበል የሚጠቀምባቸው ዘዴዎች ናቸው ማለት ነው መሳይ፣ እንጂ ከዛ ባሻገር ይህን ያህል ጥንካሬ አግኝቶ በተለይ አማራ ክልል ያለን ትግል ሊያሸንፍ የሚችልበት የፖለቲካ ስንቅና ትጥቅ የለውም መሳይ። እኔ ትልቁ ነገር እኮ አንድ የጦር ኃይል እኮ የሚያሸንፈው በተለይ የእርስ በርስ ጦርነት ውስጥ እኮ የፖለቲካ አሸናፊነት ያለው እንደሆነ እኮ ነው የሚረታ ነገር። የሚረታ የሰላም ሀሳብ የአማራን ህዝብ የሚፈታበት መንገድ ሮድ ማፕ ይዞ የመጣ ይመስል ብዙም ብሎ እንደው እናሸንፋለን ማለት አይቻልም። የአማራ ህዝብ ትግል እየገፋ የመጣው ፖለቲካሊ ከመነሻው አሸንፎ ስለተነሳ ነው። እና እንደው ይህንን ነው እኔ በዚህ አቅጣጫ አስተያየት መስጠት የምችለው። ገለታው እንግዲህ የአማራ ህዝብ ትግልን በተመለከተ አሁን የደረሰበትን ደረጃ ያው በርካታ ድሎች የታጀበ ነገ ከነገ ወዲያ ነፃነቱን ማግኘቱ በእርግጠኝነት በሚያስችል መስመር ላይ ወጥቶ እየቀጠለ መሆኑን ከግራም ከቀኝም ያሉት በጠላትም በገዛዙም ሆነ በዚህ በትግሉ ጎራ ያሉትም በደንብ የተረዱት ጉዳይ ነው። የጊዜ ጉዳይ ነው፣ ነፃነቱ መምጣት አይቀርም። ነገር ግን ከፋኖም አንጻር አንዳንድ ክፍተቶችን መግለጽና ያንን ክፍተቶች በጊዜ መደፈን አለባቸው። ምንድነው ትግሉ እንዲራዘም ካደረጉት ነገሮች አንዱ የአገዛዙ ጥንካሬ እንዳልሆነ ሁልጊዜ የምንናገረው ነገር ነው። በፋኖች በኩል ያሉ አንዳንድ መታረም ያለባቸው ነገሮች በቶሎ አለመታረማቸው ነው። አሁንም የሚሰሙ ነገሮች አሉ። በተለይ ከዚህ ከዘረፋና አፍኖ ከመውሰድ ጋር በተያያዘ በእርግጥ ፋኖች በእነሱ መዋቅር ስር እንዲያን ነገር እንደማይፈጸም ይገልጻሉ። ግን አሁን በጣም ጠንክሮ እየመጣ ያለ አንዳንድ ቦታዎች ላይ በግልጽ ኬላ ዘርግተው
ከፍተኛ ግብር እየጣሉ ያሉ አካላት አሉ እነዚህ ፋኖች ናቸው በሚል ቅሬታዎች ወደኛም እየመጡ ናቸው። እኛ ይሄንን ወዲያውኑ ወደ ፋኖ አመራሮች ጋር በመደወል ባካቹ እንደዚህ አይነት ነገሮች አሉ እናንተም አድርጋችሁትም ይሁን ሌላ አካል አድርጎት ይሄንን ባስቸኳይ ውስጡን ፈትሻችሁ መርምራችሁ የእርምት እርምጃ መውሰድ አለባችሁ አለበለዚያ ይሄ አካሄድ ያማራ ህዝብን ከፍተኛ ምሬት ውስጥ ነው የሚከተው። በተለይ ይሄ ዘረፋውና አፈናው ተግባር በአሁን ሰዓት ቁጥር አንድ ያማራ ህዝብ ስጋት እየሆነ መጥቷል። ይሄንን የሚያደርጉት የአገዛዙ የብልጽግና ምንድነው ፌክ የሚባለው ይሄ አስተኛ የፋኖ መዋቅር አለ እና አብይ አህመድ ያደረጁት እና ገኙ ተሻገር በቅርበት የሚከታተሉት ሌሎች የብልጽግና ሰዎችም እንደዚሁ የሚያስተባብሩት ያፋኖ ኃይል አለ እሱ ዘረፋ ይፈጽማል ሊያነጥቁ ነገር በፋኖ ስም እንደሚፈጸም የታወቀ ነው። ግን እንደዚህ ብሎ ደግሞ እጅና ጣጥፎ መቀመጥ አያስፈልግም። አሁንም ከፋኖ ጋር በተያዘ ከትክክለኛው የፋኖን አላማ ተርቶ ከሚንቀሳቀሱት ጋርም በተያዘ እንደዚህ አይነት ክሶች እየመጡ ናቸው ያሉት። ስለዚህ ያማራ ህዝብ ዋጋ እየከፈለ ያለው ዘራፊ ለመቀየር አይደለም። ያማራ ህዝብ ዋጋ እየከፈለ ያለው ንጉስ ለመቀየር አይደለም። ያማራ ህዝብ ዋጋ እየከፈለ ያለው ህልውናው እንዲከበርነት ነፃነቱ እንዲጠበቅለት ነው። ያንን ያመጣልኛል ብሎ ፋኖን ከግራም ከቀኝም እየደገፈ ነው በሁሉም በመስዋዕትነት ጭምር። ነገር ግን በእነዚህ አይነት ክሶች ስሙ የተበላሸ ወይም ደግሞ እንደነ ነገሮች ገፍተው እየመጡ ከሆነ በቶሎ ይሄ ሆኖ በዚህ ምክንያት ነው ቶሎ ብሎ የርምት እርምጃ መወሰድ የሚገባው ጉዳይ ነውና እዚህ ላይ ምናልባት ገለታው መናገር ምን ችለው ነገር ካለ ያጣራ ነው የሚደርሱንን የህዝብ ቅሬታዎች ያያየናቸው ናቸው። ትክክለኛ በሆኑ የፋኖ ኃይሎች ነው የሚፈጸመው ወይስ በነ አብይ አህመድ በተደራጁት ነው? እሱንም በደንብ መለየት ከዛ ማጋለጥ ስራ መስራት ይገባዋል። ፋኖችም በዚህ አንጻር ከህሉና ተጋድሏቸው በተጓዳኝ ይሄንን ነገር ያጠሩ ሜድ ያለባቸው እንደሆነ ይታመናል። እነዚህ ነገሮች ላይ ሐሳብ ስጥና ምናልባትም የአዳማው ናዝሬት ጉባኤ ላይ የተባለውን የተወሰነ አንስተን ወደ ሌላኛው ርዕስ እንሄዳለን። ይሄ ኢምፖርታንት እንትን ነው አስፈላጊ በጣም አስፈላጊ ክፍል ነው። በትግል ሂደት ውስጥ እንደዚህ አይነት ግምገማ ያስፈልጋል። የህወሓት የሚለው ግምገማ አይነት ነው ማልደግፈው እንጂ ትግልን መገምገም በጣም አስፈላጊ ነው። በየጊዜው ምን ላይ ነው ያለነው የሚለው ነገር ወሳኝ ነገር ነው። እንግዲህ ፋኖ እንደ ፋኖ የህብረተሰብ ትግል ስለሆነ የአማራ ገበሬ ትግል ስለሆነ እንደ ድርጅት እንደ ተቋም እንደዚህ አይነት ነገር እንደማይፈጠር እርግጠኛ ነኝ ብያለሁ ባለፈው። ይህን ያልኩበት ምክንያት ከኔቸሩ አንጻር ነው፣ ከትግሉ ባህሪ አንጻር ነው። ነገር ግን በዚህ ሂደት ውስጥ በዚህ ፕሮሰስ ውስጥ ግን አንዳንድ ሰዎች ይህንን ክፍተት በመጠቀም በተለይ አንዳንድ የሚፈጠሩ ክፍተቶች፣ የጸጥታ ክፍተቶች፣ የኃይል ክፍተቶችን በመጠቀም ዘራፊዎች ሊነሱ አይችሉ ማለት ግን አንችልም። የተለያዩ ቡድኖች ተፈጥረው እነዛ ቡድኖች ልጅ አፍኖ በመውሰድ ገንዘብ መቀበል፣ በተለይ ደግሞ ፋንዱም ራሱ በደንብ ተጠንቅቆ የማይጠብቅ ከሆነ የገበሬ በሬ መንዳት የመሳሰሉት ነገሮች ሊከሰቱ ይችላሉ። አንዱ ትልቁ ችግር ይሄ ነው። አሁን እንግዲህ እንደዚህ አይነት የነፃነት ታጋዮች ከተማ ሲቆጣጠሩ የሚያደርጉት ነገር ምንድን ነው? እዛ አካባቢ ያለ የመንግስት መዋቅር ይፈርሳል። ለምሳሌ ፖሊስ ይፈርሳል፣ እስር ቤት ይፈርሳል፣ ፍርድ ቤት ይፈርሳል፣ ይቆማል፣ ሌሎችም ተቋማት ሊፈርሱ ይችላሉ። በዛ ጊዜ ጸጥታ የማስከበር እንደ ፖሊስ የመሆን እንደ ወታደር የመሆን ድሃ እንዳይዘረፍ በደል እንዳይፈጸም መደረግ አለበት። አንድ የትግሉ አካል ይሄ እኮ ዝም ብሎ ውጊያ ብቻ ሳይሆን ግንባር ላይ መታኮስ ብቻ ሳይሆን ህብረተሰቡን ከአደጋ መጠበቅ አንድ የትግል አቅጣጫ ነው። ስለዚህ እዚህ ላይ ፋኖ በየጊዜው ክፍተቶች ካሉ ክፍተቶቹን እየገመገመ ቁጭ ብሎ በትግሉ መካከል እየገመገመ የገበሬውን ብሶት ማዳመጥ መቻል አለበት። ዘራፊዎችን እያንጠለጠለ ወስዶ የሚወሰደውን እርምጃ መውሰድ አለው። በዚህ በትግል ላይ ያሉ እርምጃዎች ከበድ ያሉ ናቸው። እስከማውቀው ድረስ መቼም እንግዲህ እንደምንሰማው ከበድ ያለ እርምጃ ነው የሚወሰደው። ፍርድ ቤት የለም፣ ወስዶ ማሰሪያ የለውም። ስለዚህ ዝም ብሎ እየሄደ የድሃ ገበሬ በሬ የሚነዳ ከሆነ ገበሬውን የሚያስጨንቀው ከሆነ ከዚህ የበለጠ ምን ሌላ ትግል አለ? ያው አብይ አህመድንስ የሚቃወመው ስለዘረፈ አይደለም? ስለዚህ እንደዚህ የሚያደርጉ ኃይሎችን እያነጠሩ እያወጡ እርምጃዎችን መውሰድ ፋኖ አለበት። እና ግን ከሁሉ በላይ መሳይ እኔ አሁን እያሳሰበኝ ያለው
የአማራ ህዝብ ትግል እያሸነፈ እንዳይሸነፍ ያሳሰበኝ እያሸነፈ እንዳይሸነፍ ለምንድን ነው ያሸነፈ እንዳይሸነፍ እንግለው የፋኖ ትግል ከተማ ይይዛል ሊቆጣጣራል ያሸንፋል የሚሊተሪ የበላይነቱን ይዟል አሸንፏል እሰየው ነገር ግን ትግሉ እንደዚህ የሚቆይ ከሆነ ያ ህዝብ በኢኮኖሚ ይሸነፍ በኢኮኖሚ ይጎዳል በትምህርት ይጎዳል አሁን ተመልከት አማራ ክልል ውስጥ እኮ በጣም ነው የደነገጥኩት 5 ሚሊዮን ህዝብ ማን ነው በላይ ተማሪ አይሄድም ሲሉ ለምን በቃ አይሄድም እኮ ይገርማል ልጆች አይሄድም 7 ሚሊዮን አካባቢ ነው ያለው የሚባለው 5 ሚሊዮን የሚደርስ ተማሪ አይሄድም እንግዲህ 2 አመት ሆናቸው አንድ አመት ቢቆይ ምንድነው የሚሆነው መሳይ ተመልከት እንግዲህ አንድ አመት ቢቆይ እኮ እነዚህ ልጆች 3 አመት አቋረጡ ማለት እኮ ነው እንግዲህ በ10 አመቱ አምስተኛ ክፍል እንበል እንግዲህ መቼም የደረሰ ልጅ እዛ አምስተኛ ክፍል በ4 አመቱ ቢገባኩ 14 አመት ልጅ ሆኖ ነው አምስተኛ ክፍል የሚሆነው ማለት ነው። በተለይ ልጃገረዶች እዛ አካባቢ አማራ ክልል ውስጥ እንደዚህ 3 አመት ምናምን ትምህርት ከፈቱ ትራ ከፈቱ ወደ ጋብቻ ነው የሚሄዱት። ስለዚህ የማቋረጥ እድላቸው ሰፊ ነው የሚሆነው ምን እየሆነ ነው ማለት ነው አማራ ያሸነፈ ይሸነፋል ማለት ነው ያሸነፈ ግን ትውልድ እየጠፋ ሊሄድ ነው ስለዚህ ኮን ኤጁኬሽናል ጄኖሳይድ እየተፈጸመ ነው እዛ ክልል ውስጥ ያለው ምንለውና ከዚህ የተነሳ ያካባቢ የዛ አካባቢ ትግል ያማራ ህዝብ ትግል በተለይ ክልሉን ጦሎ መቆጣጠር አለበት መሰለኝ በፍጥነት ተማሙቶ የወሎም ጎጃምም ጎንደርም ሸዋም ተመካክሮ ተማምሎ እንደባሉ በሴቱ ሆ ብሎ መገንደስ አለበት ያካባቢ ያን ባደን ይበላ አባረራለሁ ካባረረ በኋላ ግዚያ አስተዳደራ ፈጥሮ ትምርትን እንዲቀጥል ህክምናም እንዲቀጥል በማድረግ ሁለተኛ ደረጃ የትግል ስትራቴጂ መንደፍ ነው ያለበት እንጂ በዚህ መካከል ዝም ብሎ የሚቆይ ከሆነ በዚህ አመትም እንዳይቆይ ነው ማለት ነው መሰለኝ የሚቆይ ከሆነ ቀደም ያለው ያሸነፈ ብዙ እየተሸነፈ ሊሄድ ይችላል ያ ህዝብ በኢኮኖሚ እየደቀቀ እንዳይነሳ ሊያደርገው ይችላል ገበሩ ህክምና የለም ማራከል ውስጥ መሳይ ሰርቪስ የለም እንደገና ደግሞ በተለይ ይሄ አሁን ያነሳው የጸጥታ ጉዳይ ደግሞ የሰፋ መሄድ ከሆነ ከዚህ በፊት ፋኖንም እናመሰግን የነበረው እኮ ጥሩ ጸጥታ አስከባሪ ነው ባንኮዱ ጸጥታ አስከባሪ ነው የሚል አንዳንድ ስሞታዎች ካሉ አሁን ያ ጉዳይ ህብረተሰቡ በዚህ ሚለበለብ ከሆነ ያማራ ህዝብ ያሸነፈ እየተሸነፈ ይመጣል ማለት ነውና ይሄንን ለመቀልበስ ያማራ ህዝብ ትግል በዚህ አመት መጠነቀቅ አለበት ይሄንን እንደው እንደ ፕላን ይዞ እንደ ቅድ ይዞ ተባብረው አራቱም ማቅጣጫ ያሉ ወገኖች ትግሉን ማጠናቀቅ ያለባቸው ይመስለኛል። ገለታው እንግዲህ ፋኖ ጋር በተያዘ ምናልባት የአዳማው የናዝሬቱ የብልጽግና ጉባኤ ላይ ተነሱትና ሐሳቦች እንዱባጭሩ ብዙም አዲስ ነገር የለውም ከይሄው ዘረፋና እገታም በተመለከተ ፋኖን ለመግለጽ የተመከረበት ነው መድረኩ ላይ ስለ ፋኖ ማብራሪያ የሰጡት ዳንኤል ክብረትና ተመስገን ጥሩነ እንደሆኑ ነው የሰማነው እንግዲህ ስልጣና እየተካሄደ ነው ያለው ስልጣናው በዋናነት ይሄ ምንድነው ሙስና አስቸገረን ሌብነት ስርቆት አስቸገረን እንደዚሁም ጎጠኝነት አስቸገረን ብለው ነው የተሰበሰቡ ያሉት በዋና ጉዳይ እነዚህ አጀንዳዎች የሚነሱ ቢሆኑም ግን እርግማን ሲወርድ የነበረው ፋኖሽ ላይ እንደሆነ ነው የሰማነው በተለይ ዳንኤል ክብረትና ተመስገን ጥሩነ እነዚህን አጀንዳዎች ይዘው ለሰልጣኞቹ ብዙ ነገር እንዳነሱ ሰምተናል ዳንኤል ክብረትም ሁለቱም ባንድ አይነት መልኩ የገለጹት ፋኖ ዘረኛ ማን ነው ዘራፊ ነው ፋኖ የአማራን ህዝብ እየዘረፈ የአማራን ህዝብ ያገተ የተደራጀ የተወሰኑ የፋኖ ሰዎች ከፍተኛ የሆነ ሀብት እየሰበሰቡ ያሉበት የራሳቸውን ግዥ መደብ እየፈጠሩ ያሉበት እንጂ ለአማራ ህዝብ አንዲት ጠብ ያለ ነገር እያስገኙ አይደለም የሚል ይህንን የሚያሳዩ የተለያዩ ምሳሌዎችን እያነሱ ነበረ ሲሰጡ መግለጫ ወይም ደግሞ ትምህርት ስልጠና ሲሰጡ የነበሩትና እዛ በስፍራው ስልጠና ከሚወስዱት መሃል በተለይ እኛ መሬት ላይ ያለውን ነገር በትክክል ለምናቅ የብልጽግና ፓርቲ አባላት አመራሮች እነዚህ ሰዎች መድረክ ላይ እንዲህ ሲናገሩ እጅግ ያማል እንደው ተነስተታችሁ መድረኩ ላይ እነቋቸው ይለን ነበርና ያለን መረጃውን ያካፈለን የአማራ ብልጽግና አንድ ተሳታፊ
ከምንም በላይ ሁለቱም የሚናገሩት ቀጥታ ፋኖን ይሁን እንጂ በትክክል ያማራን ህዝብ ነው በግልጽ ሲሰድቡ የነበሩት። ሁለቱም እናልባት ካማራ ወጡ የሚባሉ ሰዎች ናቸው። ያንዱ የህዋትም የብልጽግናም የአብይም ስትራቴጂ አማራን በአማራ እንድንቋሸሽ ማድረግ ነው። አማራን በአማራ ማስደብ ነው። ያኔ ታስተውሳለ አንድ የኢህአዲግ ከፍተኛ አመራር አማራን ሲሰድብ በድምጽ እንደሚሳት በነበረን ጊዜ በሰፊው አውጥተ ነው። በባህር ዳር ትልቅ ንቅናቄ ፈጠረ፣ ሰልፍ ተካሂዶ ነበር። አሁንም በተመሳሳይ ያማራን ህዝብ የሚዘልፉ እነ ተመስገን ጥሩነ እነ ማነው ዳንኤል ክብረት በፋኖ አስተካከው ግን ያማራን ህዝብ ባህል ያማራን ህዝብ ታሪክ ሲያንቋሽሹ የነበረበት መድረክ ነው የሚል ያነሱት። እንግዲህ ወደፊት በዝርዝር ነገሩ እንደሚነግሩን ተስፋ እናደርጋለን። ግን ፋኖን የገለጹበት መንገድ በአጠቃላይ ለአማራ ህዝብ ትልቅ ንቀት እንዳላቸው ያሳዩበት እንደሆነ ነግረውናል። ግን ገለታው የሚነሳ ጥያቄ አለ። አንደኛ ከዳንኤል ክብረት ጋር በተያዘ እሱ ስልጠና የሚሰጠው በምን ካፓሲቲ በምን ስልጣኑ ነው? ይሄ የብልጽግና ፓርቲ ስብሰባ ነው። እሱ ብልጽግና ፓርቲ አባል አይደለም፣ በግሉ ነው ፓርላማ የገባው። ወይ በመንግስት ኃላፊነት ነው እንዳይባል ይሄ የፓርቲ ስብሰባ ነው፣ የመንግስት ስብሰባ አይደለም። የሚኒስትሮች ስብሰባ ሳይሆን የብልጽግና ፓርቲ አመራሮች የሚሰጥ ስልጠና ነው። በምን ደረጃ ነው እሱ እዛ ሄዶ እንዲህ አይነት ስልጠና እንዲሰጥ የተደረገው የሚለው ይነሳል። ተመስገን ጥሩነ ያው በነገራችን ላይ እኚህ ሁለቱ ተመስገን ጥሩነና ዳንኤል ክብረት ተመሳሳይ ናቸው። አብይ አህመድ እንደው የሆነ ሰው እግሩን ቁረጥልን ብለው ቢያዛቸው ሁለቱም ጌታዬ ወገቡን ብንቆርጥ አይሻልም ብለው በዚህ ደረጃ አደርባይነታቸውን የሚያሳዩ ተመሳሳይ ስሜት፣ ተመሳሳይ ፍላጎት፣ ተመሳሳይ አደርባይነትን የሚያንጸባርቁ ግለሰቦች ናቸው። ሁለቱ ናቸው እንግዲህ አንዱ ስልጠና ሰጪዎች እንደሆኑ የሰማ ነው ገለታው። በመጀመሪያ አይ ቲንክ አንድ ቅርታ መጠየቅ ያለብን ነገር ባለፈው ጊዜ አንድ ቃል ገብተን ነበር መሳይ፣ የዳንኤል ክብረት መጽሐፍ አንብበን እንተቻለን ብለን ነበረ። እውነቱን ለመናገር ምንም የሚረባ ነገር ፍሬ ነገርም ስላላገኘንበት ራሱን የቻለ እንደ አንድ ፕሮግራም ማዘጋጀት አስቸጋሪ በመሆኑም ነው እና ተወት ያደረግነው መሳይ፣ ይህንን እንደው ለአድማጭ ተመልካቾች ለአንሳ ብዬ ነው። እንመለሳለን ብለን ነበር አንድ ጊዜ በትክክል አስታውሳለሁ። አንተም ብቻ ሳይሆን ከአቶ አንዳርጋቸውም ጋር አቶ አንዳርጋቸው እውነት ለመናገር መጽሐፉን አንብቦት ጨርሷል። እኔ የተወሰነ ከሄድኩ በኋላ እንዳልኩት ምንም የሚረባ ነገር የለውም ጊዜን ከማባከን በስተቀር እሱንም መጽሐፍ የመጽሐፍ ግምገማ ለመስራት ብለን ጊዜ አናባክንም። ይህን መድረክ የምናባክንበት አይደለም። ምንም የረባ ነገር የለም። ዝም ብሎ ዘባዝንኬ ተሰብስቦ በመጽሐፍ ተጠርዞ የመጣበት እንጂ እንዳልኮ ቁም ነገር ኑሮ የእኛንም ጊዜ የሚወስድ ሊሆን አይገባም እና እንዳልኮ ይዘን መምጣት አለብን ብለን ቃል በመግባታችን ለእሱ ይቅርታ እንጠይቃለን እንጂ ባለመቅረቡ ምንም የጎደለ ነገር የለም ለማለት ነው። አዎ የጎደለ ነገር የለም። ለዛ ነው እንደው እንመጣለን ብለን ስለነበረ ያንን ለማስታወስ ነው። ከዛ ባሻገር የዳንኤል ክብረት በዚህ በብልጽግና መድረክ ላይ ያለውን ነገር ስታይ የህግ ጥያቄም እኮ አለው። የህግ ጥያቄ አለው መቼም በሀገሪቱ ፓርላማ ውስጥ ምዝገባ ውስጥ እንግዲህ ይሄ ሰው አሸንፎ ገባ የተባለው በጥቅስ ምልክት ውስጥ አሸንፎም ብለው የገባ የተባለው በግል ተወዳዳሪነት ነው። አዲስ አበባ ውስጥ አንድ ክፍለ ከተማ አካባቢ ተወዳድሮ በግል አሸንፏል። ያ ምን ማለት ነው? ያ በዛ አካባቢ ያለ ህብረተሰብ ኮንሴፕቱን ማለት ነው። ኮንሴፕት ጽንሰ ሀሳቡ በዛ አካባቢ ያለ ህብረተሰብ እኔ ብልጽግናንም አልመርጥም፣ አልፈልገውም፣ ብልጽግናን ኢዜማ የሚባልንም አልፈልግም፣ ባልደራስንም አልፈልግም፣ የምፈልገው ገለልተኛ የሆነ ሰው ነው። ይሄ ሰው አግኝቼዋለሁኝ እሱ ይግባልኝ ብሏል ማለት ነው። ትርጉሙ እንደዚያ እኮ ነው። እውነቱ ሌላ ሆኖ ማለት ነው። እውነቱ ሌላ ሆኖ ግን እውነቱ አሁን ተገለጠ፣ በተግባር ታይቷል አሁን። ነገር ግን ተመልከተ፣ ይህንን ሁሉ እርስት አድርገውት ይዘው ተመልሶ እዛ ብልጽግና ውስጥ ገብቶ ይሄ ሰው ካሉ የብልጽግና አባላቶች ጋር አንድ ላይ ስብሰባ፣ አስተማሪ ገላጭ፣ ፖለቲካ አስተማሪ፣ የፓርቲውን አቅጣጫ ተንታኝ ሆኖ ቁጭ ብሏል። እና የአዲስ አበባ ህዝብ በተለይ እዛ አካባቢ ተመረጥኩ የሚለውበት አካባቢ ያለ ህዝብ እንደምንድን ነው ዝምታው? እንደዚህ አይነት መቼም እንደው አለው ልክ አለው ሁሉ ነገር አለው። እንደዚህ አይነት የፖለቲካ
ዘራፊነት ሌብነት ሲኖር ዝም ብሎ ማየት ባህል ማረግ ጥሩ አይደለም። ወተለይ ወጣቱ መማሪያ እንዲሆን ለሌላም ትውልድ መማሪያ እንዲሆን ተቃውሞ ማሰማት ያለበት ይመስለኛል። ፒቲሽን መጻጻፍ ይችላል ወደ 10000 ሰው ነው መሰለኝ ያስፈልገው። ያንን መጻጻፍ ቢጀምሩና ትንሽ ቢያስደነግጡ ጥሩ ይመስለኛል። ከዛ ባሻገር ግን ይሄ አማራ ህዝብ ላይ ያነሳው በተለይ ይሄ ፋኖ ዘራፊ ነው ምናምን የሚለው እንግዲህ ከዚህ በኋላ ምን ያደርጋሉ ነው። ምናልባትም እዚህ ዝርፊያ ውስጥ ራሳቸው አሉ ማለት የዚህ አማራን ህዝብ ትግል ለማጠልሸት በዚህ በጦርነት የተመታ በጦርነትን በፖለቲካ ማሸነፍ ያልቻለ መንግስት በጦርነት ማሸነፍ ያልቻለ መንግስት ሌላ የቀረው ጥይት ምንድነው? ሌላ የቀረችው ጥይት ምንድናት? የውሸት ፕሮፓጋንዳ ስም ማጥፋት ነው። ምላስ አይተሶ ያስቆ አለ እስካሁን ድረስ እንግዲህ መንግስት ኮሙኒኬሽን የሚባል ቴሌቪዥን አለ አልተያዘም። አማራት ክልል ቴሌቪዥን ማልታዘም ኢትዮጵያም ያለው አለ እሱ አለ። ስለዚህ ህን እየተጠቀመ የሚችለውን ሁሉ የጭቃ ጅራፍ አንስቶ መለጠፍ ነው በፋኖ ተጋዮችም ላይ መለጠፍ ነው። ስለዚህ ከዚህ አልፎም ደግሞ ሊያደራጅም ይችላል። አማራ ክልል ውስጥ አሁን ትልቁ ስጋት ይሄ ነው። ያደራጅ አማራ ክልል ውስጥ ሰርጎ ገቦችን እየላከ የፋኖን ልብስ እያለበሰ ዘርፎ የአማራን ህዝብ እየዘረፈ ፋኖሩ እንደዚህ ያደረገው የሚል ነገር መጠቀማቸው አይቀርም። እና የዚህ ሰው የፋኖ ዘራፊ ነው የሚል ስድብ መጽሐፍ ሁሉ የጻፈ እኮ ሰው ነው። አሁን ፋኖ ስለ ፋኖ የጻፈው እዛ መጽሐፍ ላይ አናየውም ያልነው መጽሐፍ ላይ እኮ ማት እኮ መጥፎ ነገር የጻፈ ሰው ነው። ማህበራዊ ጉዳይ አማካሪ፣ የምድሪቱ የማህበራዊ ጉዳይ አማካሪ፣ ለተቻለ መጠን ሰላም፣ መረጋጋት፣ በብሔሮች መካከል ያለ ቅራኔ እንዲፈታ መፍትሄ ያቀርባል ተብሎ የተቀመጠ ሰውዬ እኮ ነው መሰለኝ። የብሔር ፖለቲካው ረገብ እንዲል የተለያዩ ምክሮችን ያቀርባል የመሰለ ሰው የተባለው ሰውዬ እሳት እያነደደ ብሔር ከብሔርን የሚያላጥም የአማራን ህዝብ የሚሳደብ ሰው ነው የተሾመው። አንድ የመጨረሻ ጊዜ ምናልባት በዚህ በብሔር ፖለቲካ ላይ 10 ጊዜ የማወራው በዛ ላይ ስለሆነ ያጠናሁት እኔም ለዛ ነው። እና በብሔር ፖለቲካ ውስጥ የብሔር ፖለቲካ ሲነሳ በቀደም አንድ ጥሩ ነገር ፕሮፌሰር መራራ ሲናገሩ ሰማሁ። የተናገሯቸው አንዳንዶቹን ባልቀበልም አንዱ ግን እውነታቸው ነው። ምናሉ ሰዎች የኦህዴድ የበላይነት አለ የሚሉት ልክ ነው የኦህዴድ የበላይነት አለ እሱም ቢሉ ይሻላል። የኦሮሞ የበላይነት ቢሉትን አልቀበልም አሉ። እሱም ማንም ያለ አይመስለኝም። እሱ የኦሮሞን ካልቸር ይጠቀምበታል ነው ሁሉም ሰው የሚለው። ግን የኦህዴድ በላይነት አለ የሚለው ልክ ነው። ልክ ሌሎችንም ለምልክት ያስቀምጥና አይነት ነገር ተናገሩ። ትክክል ነው። ይሄ ሁል ጊዜም ቢሆን በብሔር ፖለቲካ ውስጥ ያለ አገር እየተገላበጥን እንደዚህ ነው የምንሆነው። አንድ አሸንፎ ሾልኮ የመጣ በዘውግ ላይ ያተኮረ ፓርቲ ምን ያደርጋል? ከዛ በኋላ በተቻለ መጠን የተነሱ ነቃ ነቃ ያሉትን ከራሱ ብሔር ይፈልጋል። ነቃ ነቃ ያሉ የደህንነት ሰራተኞች ይሾማል፣ ፖሊሶችን ለመሾም ይሞክራል፣ ሌላዎች እንዲጠልፉለት ማለት ነው። ከዛ ደግሞ ከሌላው ብሔር ደግሞ በባትሪ ፈልጎ ደካማዎችን በባትሪ ፈልጎ ሚኒስቴር ነው የሚያደርጋል። በባትሪ እንዴት እንደሚያገኛቸው ሁሉ ይገርምሃል። አንዳንድ ጊዜ አሁን እንደዚህ አይነት ሰው ይገኛል ትላለህ። አንተ ቁጭ ሚኒስቴር፣ ምክትል ሚኒስቴር እና አሁን ያነሳውን ሰው የምክትል ሚኒስትሩን ሳስብ፣ ሌሎችንም አንዳንድ የአማራ አካባቢ ባለስልጣናትን ሳስብ እንደዚህ ነው ያደረጉት፣ ታዛዥ እንዲሆኑ ማለት ነው። በሌላ በኩል ሄደው ሰክሰስፉል ይሆናሉ ተብለው የማይታሰቡ በሌላ መንገድ ስለዚህ ይህንን ትልቅ ብር ይህንን ትልቅ ስልጣን ይህን ትልቅ ወንበር ይሸከማሉ። መቼም የማያገኙት ነው። ከዛ በተለያየ ጥቅማ ጥቅም ይታሰራሉ። ከዛ በኋላ ያንን ህዝብ መምቻ ይሆናሉ ማለት ነው። እና እንደዛ አይነት መሳሪያ ሆነው የተቀመጡ ሰዎች ናቸው ስልጠናም የሚሰጡት። እና ያሳዝናል መሳይ። ይሄ ፓርቲ ራሱንም የማያይ ፓርቲ ነው፣ ልኩን የማያውቅ ፓርቲ ነው። በእኛ ሀገር አባባል አለ፣ ልክህን እወቅ ይባላል። ልኩን አያውቅም። ልኩን ባለማወቁ ሪጅናል ጉዳይ እየበጠበጠ ነው ያለው። ልኩን ባለማወቁ አገሪቱ ያለችበትን ሁኔታ ለክቱ አያሳይም። ቅድም ያልነው ለገሰ ቱሉቦ የተባለ ሰው ጠዋት ስነሳ ሳይ የሌላ አገር ሰው ነው የሚመስለው። በቃ ምድሪቱ ሰላም ኢንጆይ እያደረገች ነው አለ። ኢትዮጵያ እየተደሰተች በሰላም እየተደሰተች ነው ያለችው። ቡቃያው አድጓል፣ ብልጽግና እየመጣ ነው ሆበሉ የሚል ነገር ነው ለጥፎ ጠዋት ያለ ያያየ። ስለዚህ እንደው ከመታገል ውጪ ይሄንን ፓርቲ ከመጥረግ ውጪ ሌላ ምንም አማራጭ የለንም። ምንም አማራጭ የለንም በታሪክ አጋጣሚ። ገለጣው እንግዲህ
የማን ነው ዳንኤል ክብረት መቼ ተናገረው እንደሆነ ምናልባት ሰሞኑን ሊሆን ይችላል ከዚህ በፊት ስለሰማ ነው እንደ አዲስ ነው ፋኖን የፈጠረው ህዋት ነው የሚልም ነገር ተናግሯል እንግዲህ ፋኖን ህዋት ፈጠረ የሚል በአቶ ዳንኤል ክብረት አዲስ ግኝት ሰሞኑን ይፋ ተደርጓል ፋኖን እንዴት ህዋት እንደፈጠረው ሊያስረዳን ቢችል ጥሩ ነው ያው እቺ ጦርነቱ እንዳበቃ ይልና ዩንስ ብዝቅ ያለ ነገር ይናገራል እንደው ሰው አምሮን ሲስትና ምንድነው ሞራሉን ሲያጣ አንዳንድ ጊዜ አይኑን አፍጥጦ ሐሰት ለመናገር ምንም የሚያመነታው ነገር አይደለም አሁን ዋት ፋኖን ፈጠረ ብሎ ይሄንን አጀንዳ ይዞ ሲመጣ እንደው ማን እንዲሰማው ፈልጎ ነው ጃውሳን ነው የሚለው ሁሉ ጊዜ የፋኖን ራሱ ያወጣለት ሰማለ ጃውሳ ይላል ጃውሳን የፈጠረው ፋኖን እሱ ለማለት ማነው ህዋት ነው ይላል እሱ ለማለት የፈለገው ወነተኛ ፋኖቹ ከጦርነቱ በኋላ ወደ ቤታቸው ገብተው ወደ አራሽ ሆነዋል ወደ ቀደመው ስራቸው ገብተዋል ሰላም ነው የሚፈልጉት ከጦርነቱ በኋላ የተፈለፈለው ጃውሳ ነው እንጂ አማራ ህዝብ ወነተኛ ታጋይ አይደለም የሚል ምን በጣም ደካማ የሆነ አጀንዳ ይዞ ነው የመጣው ለማንኛውም ዳንኤል ክብረት ይሄን አለ ይያልን እንደው አስተያየትም ለመስጠት እየከበደን ነው ለማንኛውም ወደ ሌላኛው አጀንዳ እንድንና ያለችንን ሰዓት እንጠቀምበት በዚህ ሰውዬ ብዙም ጊዜ ከመናጠፋ ማለት ነው ገለታው አልባት ምትለው ካለ እንደው አንዲት ደቂቃ ብቻ መሳይ ዘፋኑን ደሞ እንደዚህ አይነት ትምርት አንጥቷለካ ግን ፋኖ በመሰረቱ ለውጥ እንዲመጣ በኢህአዴግ ጊዜ ሚና የነበረው ነው ቀሮ ኦሮሞ በኩል በአማራው በኩል ፋኖ ተነስቶ ትልቅ ትግል አድርጎ ነው ኢህአዴግን የፈረካከሰው መጨረሻ ላይ የፈረካከሰው እና አላማው የነበረው በሀገሪቱ ውስጥ ሽግግር እንዲመጣ ነበር እንግዲህ አሁን ብዙ ሰዎች ሰላማዊ ትግል ይሰራል ኢትዮጵያ ውስጥ ምን ሲለዩ ሲሉ ለኢትዮጵያ ህዝብ በደም ጠቁቆ ነው የሚያውቀው መሰለኝ ይሰራል አይቶታል በኢህአዴግ ጊዜ ታግሎ ፋኖ ራሱ አይቶታል ይሄን ግን ይሄኛው አደሙ አብይ አህመድ ደግሞ ያልፈልግም ማለት አይ አትፈልግ እኔ በሰላማዊ መንገድ ልቀቅ ሆነ አልኩ አለቀ ያን ጊዜ ኮጅ ማጣመር ሁሉ ይቻል ነበር አይቻልም ዛሬ ካልተቻለማ እንግዲህ ምን አደርጋለሁ ጠመንጃን አንጣ ሲለው ፋኖን ምን አለ ጠመንጃን አስረክቤ ከዛ ጀና አላጣመርም ዝም ብሎ አይሰጥም ጠመንጃ የሴኩሪቲ ችግር አለብኝ ብሎ በጠመንጃ ያናገረው ነው ያለው ማለት ነው ስለዚህ በአጠቃላይ ቀደም ብሎ ወደ አብይ እንዲመጣም የታገለ ኃይል ነው ዛሬ ደግሞ ቋንቋ ቀይሮ ነው የመጣው በሚገባው ቋንቋ ለማናገር የሚደረግ እንቅስቃሴ ነውና እንደው በዚህ የሰውዬ አመጣው እንትን አስገርመኝ ነው እንደችን አስተያየት ለስተብኝ ገለታው እንግዲህ ያው ትግራይ ያለውን ሁኔታ እንመለከታለን በሚል አጀንዳ ቀደም ሲል መጥቀሳችን ይታወሳል ምናልባት ካለን ጊዜ አንጻር የተወሰነች ሐሳቦችን ነው ስለ ትግራይ የምናነሳው ያው ተመሳሳይ ነገሮች ናቸው ያሉት አቶ ጌታቸው ረዳ የህዋትና በትግራይ ጊዜያዊ አስተዳደር ማለት የተፈጠረ ችግር አይደለም በዋታ አመራሮች ማለት የተፈጠረ ችግር ነው በዛ መልኩ ይታይ የሚል መግለጫ ሰጥቷል ከዚህ በተጨማሪ የክልሉ የጸጥታ መዋቅርን በተመለከተም ጠንካራ አቋም እንዳላቸውና ርምጃ እንደሚወስዱ ጭምር ነው ባቶ ጌታቸው በኩል የተገለጸው ህዋቶች ደግሞ ጌታቸው ረዳሚ መራው ጊዜያዊ አስተዳደር አምባገነን ሆኗል የሚልም ክስ ይዞ መጥቷል በተለያዩ የትግራይ አካባቢዎች ነሙንጆሪኖ ደብረ ጽዮን ስብሰባ ያደረጉ ነው ነጌታቸው በተከለከሉባቸውና በጥብጥ በተነሳባቸው በነሽሬ አከባቢ ጭምር ነደብረ ጽዮን ስብሰባ በሰላም አካይደዋል ያ አከባቢ ከማን ጋር እንደተሰለፈ የሚያምላክት ተደርጎ መወሰድ የሚቻል ጉዳይ ነው እንግዲህ በትግራይ ያለው ቀውስ አሁንም ሳባራ እንደቀጠለ መሆኑን ነው መረጃዎች የሚያሳዩት ከዚህ ጋር ወደ ሌላኛው አጀንዳ በመሄድ በሶማሊያና በአጠቃላይ በኢትዮጵያ በቀጠናው የተፈጠረውንም ወቅታዊ ሁኔታ መመልከት የሚያስፈልግ ነው አንዳንድ አዳዲስ ክስተቶችን ያያየን ነው በተለይም የግብጽ ተጨማሪ ምንድነው መሳሪያዎችን ወደ ሶማሊያ ማስገባቷ በወደብ አካባቢ መድረሱ ተሰምቷል ስለዚህ ተጨማሪ የጦር መሳሪያዎች ወደ ሶማሊያ በግብጽ አማካይነት መግባቱ እየተገለጸ ይገኛል ግብጽም ሶማሊላንድ የሚገኙ ዜጎቿን ያሰጣች መሆኑን ነው የሰማነው ከዚህ ባሻገርም አብይ አህመድ የመጨረሻውን የሶማሊላንዱን የመግባቢያ ሰነድ በተግባር ለመተርጎም ፊርማ ለማኖር
አንዳንድ ንቅስቃሴዎች ያደረገ ነው። ያንን ተከትሎ በሱ ዙሪያ ያሉ የብልጽግና ሙራንም ሌላ ቀውስ የሚፈጥር አጀንዳ መዘው በተለያዩ መድረኮች ላይ ወጥቷል። ሶማሊላንድንና ፑንትላንድን ወደ ኢትዮጵያ መጠቅለል እንደሚቻል በሚል የተነተኑበት መግለጫቸው በተለይ ፕሮፌሰር ብሩክ ኃይሉ በሶማሊያን ዘንድ ከፍተኛ ቁጣን የቀሰቀሰ ነው። ዘመቻም የጀመሩበት ሁኔታ ነው ያለው። በሶማሊላንድና በፑንትላንድ ብቻ አልቆሙም ፕሮፌሰር ብሩክ ኃይሉ፣ ኤርትራ ከኤርትራም አሰብን ጭምር ወደ ኢትዮጵያ ማስገባት እንደሚቻል የተናገሩበት የሚት ኢቲቪ የብሔራዊ ቴሌቪዥን በኢትዮጵያ ቴሌቪዥን ሚት ኢቲቪ ላይ የቀረቡበት መድረክ ነው። እንደዛ ለማለት ፈልጌ አይደለም፣ በዚህ መልኩ ተተርጉሟል የሚልም ማስተባበያ ይዘው መጥተዋል ፕሮፌሰር ብሩክ ኃይሉ። ነገር ግን በአማርኛ ሲሆን ሌላ፣ በእንግሊዘኛ ሲሆን ደግሞ ሌላ ተናግረው ካልሆነ በስተቀረ ወይም ደግሞ የተናገሩት ወይም መጽሐፍ ቅዱስ ሚስጥር ሆኖ ካልሆነ በስተቀረ በግልጽ አማርኛ ማነው በግልጽ እንግሊዘኛ ሰው ሊገባው በሚችል መልኩ የተናገሩት ተሰምቷል። እንግዲህ ከወጣ በኋላ ለማስተባበል የሚደረገው እንቅስቃሴ ምናልባት ለምን እንዳስፈለጋ እሳቸው ነው የሚያውቁት። ለማንኛውም ብልጽግና እንደ እሳቸው አይነቱን ምሁር አስጠግቶ ቀውሱን ወይም ደግሞ እንዲህ አይነት ደካማ አመራሩን በእንደነዚህ አይነት ምሁር እያጀበ ሽፋን እያገኘ እየሄደን ያለው የሶማሊያ ጉዳይ ገለታው አሁንም ከፍተኛ አደጋ ነው እያንዣበበ ያለው። አብይ አህመድ ይህንን የነካካውን ነገር መልክ እንደማስያዝ የበለጠ ቀውስ ሊፈጥሩ በሚችሉ እርምጃዎች ነው የቀጠለው። ለማንኛውም ሁኔታዎች በዚህ ደረጃ ነው የሚገኙት። የግብፅ መንግስት በደቡብ ሱዳን ጭምር ሰላም ማስከበር ዘመቻ ውስጥ ለመግባት እቅድ እንዳለው ሰሞኑን ከአሜሪካ ውጭ ጉዳይ ሚኒስትር ጋር በነበረ አንድ ቆይታ ላይ የግብፅ ባለስልጣናት ገልጸዋል። ስለዚህ ግብፅ በሶማሊያም በደቡብ ሱዳንም የሰላም አስከባሪ አመጣለሁ እያለች አብይን ዝም ብላ እያስደነገጠችው ነው ያለችው። አብይም ያ ድንጋጤውን እንግዲህ ወረራ ተፈጸመብኝ በሚል ብሔራዊ ስሜት ለመቀስቀስ ትልቅ አጀንዳ ይዞ የመጣበት ጉዳይ ነው ያለው። ሲገለታው የወቅታዊውን ጉዳይ እንዴት እየተከታተልከው ነው? በመጀመሪያ ዚ ህወሓት ጉዳይ ስላነሳ በዛ ላይ እንዳልከው ብዙ ጊዜ ተደጋጋሚ ነገር ነው የምናየው። ነገር ግን እንደው አሁን ባለው ሁኔታ በተለይ ጊዜያዊ አስተዳደሩ የወጣውን መግለጫ ላይ ብቻ ተኩረን የተወሰነው ነገር ብናነሳ መሳይ፣ አቶ ጌታቸው ምንድን ነው እያለ ያለው? ችግሩ በፓርቲው ከፍተኛ አመራሮች መካከል ያለ ሽኩቻ እንጂ በጊዜያዊ አስተዳደሩ እና በፓርቲው መካከል ተጽዕኖ ሊፈጥር አይችልም የሚል ነው። የጸጥታው አስተዳደርም በእኔ ስር ነው የሚል አይነት ነገር ነው የተናገሩት። ይሄ ግን የማይመስል ነገር ነው መሰለኝ። እንደው በተወሰነ ደረጃ እንደው ዝም ብዬ ላደበስብሰው አይነት ነገር ካልሆነ በስተቀር ኢትዮጵያ ውስጥ አንድ ያለ መሰረታዊ ስር የሰደደ ችግር አለ። በደርግ ጊዜ የነበረው የመንግስት አደረጃጀት፣ መንግስት በአጠቃላይ በደርግ ጊዜ ተዋቅሮ የነበረው ፓርቲና የህዝብ አስተዳደር ጎን ለጎን ሆኖ የፓርቲ የበላይነት ኖሮ የህዝብ አስተዳደር የበታች ሆኖ እንዲኖር ነበር የተዋቀረው። ኢሰፓ አንደኛ ጸሐፊ የሚባል ነበር ታስታውስ እንደሆነ። ምሳሌ በክፍለ ሀገር ብናይ የክፍለ ሀገሩ አስተዳዳሪ እዚህ ያሉ፣ የክፍለ ሀገሩ አንደኛ ጸሐፊ፣ የኢሰፓ አንደኛ ጸሐፊ እዚህ ቢሮ ከጎን ይቀመጣሉ። በህዝባዊ ስብሰባም ጊዜ እንኳን አድሬስ ሲደረጉ ስማቸው ሲጠራ መጀመሪያ የኢሰፓ አንደኛ ጸሐፊ አቶ ከሌከሌ ተብሎ ከዛ የህዝብ አስተዳዳሪ ሁለተኛ ተደርገው ይቀርባሉ። ወረዳም ስትሄድ የኢሰፓ አንደኛ ጸሐፊ አለ፣ የወረዳ አስተዳዳሪ አለ። እንደዚህ ነው የተዋቀረው። የኢትዮጵያ ሰራተኞች ፓርቲ ግን ሁልጊዜም የበላይ ነው እና ፓርቲ የበላይ መንግስት የበታቸው ነው። ወደ ኢህአዴግ ስንመጣ ኢህአዴግ የነበረው እንደዚሁ ሆኖ ኢህአዴግ የባሰ ችግር ውስጥ ገብቷል። ፓርቲና መንግስትን በማገናኘት ረገድ ወደ ወረዳ ሄድክ እንደሆነ የወረዳው ህዝብ አስተዳዳሪ የፓርቲ አባል ሆኗል። ፓርቲ አባል ነው። ከጎን ደግሞ እንደዚሁ የኢህአዴግ ለጽህፈት ቤት ኃላፊ አለ። ወደ ጎን ስትሄድ ፖሊስ ስትሄድ የፖሊስ ኃላፊነት ሹመት በለው የዳኛ ሹመት በለው በሙሉ የህወሓት አባል መሆን አለበት። እንደዚህ አድርጎ ነው አሰናክሎ አዋቀረው። ስለዚህ በዚህ መካከል መንግስትን እና አስተዳደርን እና ፓርቲ መለየት በጣም ከባድ ነው። ራሱ መፍረስ ነው ያለበት። ይፈርሳል፣ ላብጀም ስትለው ይፈርሳል። በቀደም ያልነው ያነገርኩ ያቺ የምታስቅ ነገር ግን አስተማሪ የሆነች እንትን ናት፣ ምሳሌ ናት። ጋሽ ስብሐት ያለው
ድብኝት አጠባ ነው ወብሏል። ኢህአዴግን ማጠብ፣ ብልጽግናን ማጠብ፣ ህወሓትን ማጠብ ድብኝት የማጠብ ያህል ነው ነው ራሱ እየፈረሰ ነው የሚሄደው። ልጠብ ባልከው ቁጥር፣ ውሃ በጨመርክ ቁጥር፣ ባሻው ቁጥር እየጠፋ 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 ነው የሚሄደውና መንግስትና ፓርቲ የሚለያይበት ሁኔታ ያለው። ለዚህ ነው የትግራይ ህዝብ ተነስቶ ለውጥ ማምጣት አለበት። በመድሪድ ውስጥ ህወሓት ምገረል ማለት መቻል አለበት። ለዚህ መታገል አለበት የምንለውና የማይመስል ነገር ነው። እየቀጠለም አሁን መሄድ ነው። አሁን የደብረ ጽዮንንም እኮ ተክለ ሰውነት ያየህ እንደሆነ እኮ ሹመት ሽረት የሚባል የለም፣ ይህንን ሊሰራ አይችልም የሚለው ስሜቱ ከየት መጣ? አንድ የፓርቲ ሰው የበላይ ነኝ እኮ ነው፣ የመንግስት የበላይ ነኝ ነው፣ ፓርቲ ነው አዛዡ የሚለው ስሜት ውስጣቸው አለ። እና በዚህ ሁኔታ ውስጥ የትግራይ ችግር ሊፈታ አይችልም፣ የባሰ ነው የሚሄደው። ለዚህ ነው ህብረተሰቡ መታገል አለበት የምንለው። መሳይ እንግዲህ እስቲ ደግሞ የሚወጡ ለውጦችን ያየን ወደፊት እንደዚሁ በዚህ ጉዳይ ጉዳያችን ነው እና እንወያያለን። ግን ኢትዮጵያን ተባብረን በእውነት ለውጥ በየአቅጣጫው በየክልሉ ማምጣት መቻል አለብን ብዬ አስባለሁኝ። እንደው ጊዜ ስለሌለን የዚህ የሶማሌላንድ ጉዳይ ያነሳኸው የሶማሌላንድ ጉዳይ ላይ ከመሄዳችን በፊት ፕሮፌሰሩ የተናገሩት እኔ አዳምጫለሁ። ሁለት ጊዜ አዳመጥኳቸው። ዛሬም እንደዚሁ ሲናገሩ የተወሰነ ግማሽ የሚሆን ነገር አዳምጫለሁኝ። በእንግሊዝኛ የሰጡት ምንም አዳምጫለሁ እና እጅግ በጣም ያሳዝናል። እኛ አንድ በጣም የዚህ የፖለቲካ ልዩነታችን እንተወው። እኚህ ሰው የመንግስት ደጋፊ ይሁኑ መብታቸው ነው፣ ፈለጉትን ያደርጉ። ግን ይሄ የሰጡት አስተያየት እንደ አንድ ምሁር ኢትዮጵያን ይጠቅማል መሳይ ይጠቅማሉ? ኢትዮጵያ አሁን ባለችበት ሁኔታ ታተርፋለች? በእንግሊዝኛ ይሄን በመስጠታቸው ሶማሌ ውስጥ ያሉ አክቲቪስቶች፣ ጋዜጠኞች፣ የፖለቲካ ሰዎች አሁን ትርምስ ውስጥ ገብተዋል። ምንድነው ያሉት? ኢትዮጵያ እንደውም አሁን ምሁራኗ የመንግስት ቅርበት ያላቸው አማካሪ የሆኑ ሰው ፕሮፌሰር ምናሉ፣ ሶማሌ ላንድ ብቻ ሳትሆን ፑንትላንድም ተጨምራ ወደ ኢትዮጵያ ልትቀላቀል ትችላለች በሚቀጥሉት 10 ዓመታት ውስጥ የሚል ነገር ተናግረዋል ብለው ተበጥብጧል ሶማሌ። ይሄ ለኢትዮጵያ ይጠቅማል? ኢትዮጵያን የሚወድ ሰው ይሄን ይናገራል? አሁን ባለንበት ሁኔታ ለአፍሪካው ቀንድ ይሄ ያንጻል? እንደው ይሄ ነው አንዱ በጣም የሚያስገርም ነገር የሚያስመታት ኢትዮጵያን፣ የኢትዮጵያን ብሔራዊ ኢንተረስት ጥቅሟን የሚያስመታ ነገር ለምንድን ነው የሚያደርጉት የሚለው ነገር በጣም ነው ያስገረመኝ። ሌላው ነገር እኚህ ሰው ከተናገሩት ውስጥ ይሄ ወደፊት ልክ ሀገር የመፈልፈሉ ነገር እንዳንድ በረከት አድርገው ማየታቸው በጣም ነው የገረመኝ። እውነት ነው። እዚህ ምስራቅ አፍሪካ ውስጥ ባለፈው ማንስተን ነበር መሳየት አስታውስ እንደሆነ በተለይ የአፍሪካ ቀንድ ለሂቃን የፖለቲካ ለሂቃን ካኮረፉ አገር የመሆን እንትን ነው ጥያቄ ነው የመጨረሻ ውሳኔያቸው። በቃ ፋሽኑ ይሄ ነው። ሌላ ዓለም ላይ የማታየው እዚህ የአፍሪካ ቀንድ ላይ የምታየው ፋሽን ያኮረፈ ፖለቲከኛ ክላኑን ይዞ ብሔር የሚባል ነገር ካለ ጥሩ፣ ቋንቋ የራሱ ባህል የራሱ ቋንቋ ካለ ጥሩ ነው። ከዛ ያነሰ ከሆነ ደግሞ ያለው እንደ ሶማሊያ አካባቢ ደግሞ በቃ አገር የመሆን ነው። አሁን ሶማሊያ ውስጥ የምታውቀው የፑንትላንድ የሶማሌ ጉዳይ አለ። በመሀል ደግሞ አለች እነዚህ አንድ ሶስት ወረዳዎች አሉ፣ ወይም ዞን ነገር በእኛ እንበላቸው አሉን ምንድናቸው፣ በሆዱሊ ሳናግ ሱል ምናምን የሚባሉ አካባቢዎች አሉ፣ ሶማሌላንድ እና ፑንትላንድ የሚጋጩባቸው አካባቢዎች። እነሱም እኮ ሌላ ጥያቄ አለ ነው። እነዚህ ሶስት ከሶማሌ ጋር ወደ አራት መሆኑ ነው ሶማሌ አካባቢ ያለ ትርምስ። ስለዚህ ይሄ እንግዲህ በሂደት ምንድን ነው የሚሆነው? በተለይ ኔክስት ጀኔሬሽን የሚቀጥለው ትውልድ ስለ ዩኒቲ፣ ስለ አካባቢያዊ ኢንተግሬሽን፣ ስለ ሪጅናል ኢንተግሬሽን እያሰበ ይመጣል ነው ተብሎ የሚታሰበው እንጂ እንደው በሚቀጥሉት 10 ዓመታት ውስጥ በሙሉ ይፈርሳል ማካልን በቃ ህልውናም የለንም ማለት እኮ ነው። ይህንን እኮ ረስኪው የሚያደርግ ትውልድ የምነሳል አሁን ያሉት ለሂቃን እውነት ነው እንደዚህ አይነት ችግር ውስጥ ነው ያሉት። ነገር ግን ተባብሮ በመታገል ይህን የመቀልበሱ ነገር ተስፋ የሚሆነው እሱ ነው ብዬ ነው። እንደው እነዚህን ሳይ የሰጡት አስተያየት እኚህ ሰው በጣም ስላሳዘነኝ ነው ይህንን አስተያየት እንትን የሰጠሁት በሳቸው ላይ መሳይ። ከዛ በተረፈ ግን በሪጅኑ አሁን አንድ ጥናት እያየሁ ነበረ በቀደም፣ በጣም የሚያስገርመው ምስራቅ የሆርን ኦፍ አፍሪካ የፍራጃይል ስቴት ይባላል አይደለም፣ የተቀመጠ በየጊዜው የሚወጣ በየአመቱ የ2024 ፍራጃይል ስቴት ኢንዴክስ ማሳያ ላይ ከአንድ እስከ ሶስት የመጨረሻውን በዓለም ላይ ሊፈርሱ ነው የመፍረስ ዋዜማ ላይ ናቸው የተባሉት ከአንድ እስከ ሶስት በዓለም ላይ ያሉ በደረጃ ሶስቱም እኛ ጋር ነው ያሉት። አንደኛዋ ሶማሌ ናት፣
ሁለተኛው ሱዳን ነው፣ ሶስተኛው ደቡብ ሱዳን ነው። ኢትዮጵያ 12ኛ ናት፣ ኤርትራ 26ኛ ናት፣ ኬንያ 36ኛ ናት። እንግዲህ ከአንድ እስከ 3 እና 12ኛ ደግሞ ኢትዮጵያ ሆነን በዓለም ላይ ከፍተኛ አገረ መንግስት የመፍረስ አደጋ ላይ ያሉ ፍራጃይል ስቴትስ ናቸው የሚባሉት ተሰብስበን ያለንበት ምድር ነው ይሄ ሪጅን። ስለዚህ ጥንቃቄ የሚያስፈልገው ፖለቲካ አስተያየት የሚሰጡ ሰዎችን ባንስ ሪጅኑን የሚያቀራርብ ነው መሆን ያለበት እንጂ እርስ በርስ የሚያናቁር ኢትዮጵያን የሚያስመታ ሊሆን አይገባም። እንግዲህ አብይ አህመድ የሄደበት ያለው መንገድ ግን ሪጅኑን በጣም አደጋ ውስጥ እየጣለ ነው። ከዛ በላይ ደግሞ እንደነዚህ አይነት ሰዎች በእንግሊዘኛ አስተያየት እየሰጡ በአማርኛ ደግሞ እንደዚህ ለማለት ፈልጌ ነው ይለዋል። አሁን ለኛ ከዛ ብጥብጥ የፈጠረው ይሄ ነገር ሶማሌ ውስጥ ነው ወይ? በእንግሊዘኛ እንደገና እንደዚህ ለማለት ፈልጌ ነው ይበሉ። ኢትዮጵያን ለምንድን ነው የሚያስመቷት? ግን በጣም ነው የገረመኝ። ገለታ፣ ምናልባት የእሳቸው ብቻ አይደለም እሳቸው በእንግሊዘኛ ቋንቋ ተናገሩት እንጂ የብልጽግና መረጃ የሚወረወርላቸው የክብር አባሎች ጭምር በዚህ ጉዳይ ላይ ብዙ እያሉ ነው። እንዴ ምንድን ነው አሰብን በቁጥጥራችን ስር እናደርጋለን እኮ ብለዋል። ልክ እንደ ትልቅ ጀብዱ አምስት መሪዎች ለአንድ ብሎ እኮ አብይ አህመድ ንጉስ በመሃላቸው እነዚህ ተባብረው እንኳን ሊያሸንፉት ያልቻሉ ጠንካራ መሪ እያሉ እኮ በባዶ ሜዳ ሰውየውን ዝም ብሎ እንደ ፊኛ እየነፉት ያሉት እኮ እነዚህ የክብር አባሎች ናቸው። ስለዚህ አሰብን እንቆጣጠራለን በአንዴ ነው እነዚህ ምንም ሶማሊያንም ሄደው መደብደብ አሰብንም ወደ ኢትዮጵያ መጠቅለል ምንም ነገር የሚሳነው የለም እያሉ የሚገልጹት ከመሬት ተነስቶ አይደለም። እኚህም ሰው እንግዲህ ከአንድ ምንጭ ነው መረጃ የሚቀዳላቸው። ፕሮፌሰር ብሩክም አይሉ ሌሎችም የክብር አባሎችም ከዛው ከአብይ አህመድ የደህንነት መስሪያ ቤት ወይም በቀጥታ ከሱ እስከምናውቀው ድረስ ራሱ ቀጥታ የሚደውል ሰው ነው። አብይ አህመድ በቀጥታ ኢንቮልቭ ያደርጋል እንዲያነ ጉዳዮች ላይ ለአንድ ዩቲዩበር እየደወለ እንደዚህ በዚህ አቅጣጫ ነገሮችን መመልከት አለባችሁ እንደዚህ አይነት ነገሮች አሉ ብሎ መረጃ እየሰጠ የሚያሰራበት ሁኔታ እንዳለ እናውቃለን። ስለዚህ እሳቸውም ሆነ እነዚህ አንድ አይነት መረጃ ስለሚያገኙ እንዲህ አይነት ነገር ላይ በሰፊው ስሩበት ተብለው ከዋናው ከማዕከል ትዕዛዝ የተሰጣቸው ነው ብሎ መደምደም ይቻላል። ምክንያቱም የምናውቀው ነገርም ስላለ ነው። አሁን የጀመሩት እንትን የኤርትራን ማኮሰስ ሻቢያን በስም እየጠቀሱ ኢሳያስን በቅርቡ በኢትዮጵያ እንደምታሸንፍና ኤርትራን በኤርትራ ለኢትዮጵያ የሚመች መንግስት እንደምታቋቁም የሚገልጹ ደፋር የብልጽግና መንደር ሰዎችም ፊት ለፊት እየመጡ ነው። ስለዚህ አዲስም አጀንዳ ይዘው እየመጡ ነው። ከሶማሊያ ላይ በመውጣት ወደ ኤርትራ ደግሞ ኃጢአት ኩነኔውን እያራገፉ ይገኛሉና በቀጣይ የምናየው አንዱ የብልጽግና የፕሮፓጋንዳ አቅጣጫ ኤርትራ ላይ ያነጣጠረ እንደሚሆን ይጠበቃል። በዚህም ተባለ በዚያ ግን ሀገር ቤት ያለው ነገር ነው ሁሉን ነገር የሚወስነው። አንድ ምንድነው ትዊተር ላይ የሆኑ ሰዎች ናሙና ሰብስበው ነበር። እንዲሁ ዝም ብሎ በጣም የተጠና የተጠናከረ ባይሆንም ወደ 700 ሰዎች የተሳተፉበት መጠይቅ በት ነው። እስቲ በአሁኑ ሰዓት ለኢትዮጵያ ቁጥር አንድ የደህንነት ስጋት ማን ነው የሚል መጠይቅ በት ነው ነበርና 79% የሚሆኑት መላሾች አብይ አህመድ ነው ያሉት። ለግብፅ 13% ነው የተሰጠው። ሶማሊያ 8% አካባቢ ነው የተሰደችው። ሌሎችም እንደዛው 79% የኢትዮጵያ የደህንነት አደጋ ብሔራዊ ስጋት በመባል በብዙዎች ምላሽ የተሰጠው አብይ አህመድ ነው። ስለዚህ ይሄ በግልጽ የሚታወቅ ነው። ይሄ ማለት ኤርትራን መደገፍ ይሄን ማለት ምንድነው ግብፅን መደገፍ ሶማሊያን መደገፍ ማለት አይደለም። ከማንም በላይ የእነዚህ ሀገራትን እንቅስቃሴ በአይነ ቁራኛ የሚጠብቅ የኢትዮጵያ ህዝብ አለ፣ ምንም ወደኋላ የማይል ግን አብይ አህመድ ይሄን ሉዓላዊነትን የፖለቲካ መሸቀጫ አድርጎ ብሔራዊ ስሜት በመኮርኮር በስልጣን እድሜውን ለማራዘም የሚያደርገው ተራ የሆነ የማስቀየሻ ስትራቴጂ መሆኑን የኢትዮጵያ ህዝብ ልቅም አድርጎ ያውቀዋልና ከዚህ ያለፈ ነገር ሊሆን አይችልም። ሶማሊያም ወደ ጎዴ ወስዶት የነበረውን ጦሩንም አሁን ወደ አማራ ክልል አስገብቶታል። ለጥቂት ጊዜ ቪዲዮ ተነሳ፣ የሆነች የ30 ሰከንድ ቪዲዮ አስነሱ፣ በዛ ላይ ፖለቲካ ሰሩበት፣ አራገቡት፣ ብዙ ነገር አሉና ወታደሩን አሁን ወደ አማራ ክልል መልሶ ወስደውታል። ምክንያቱም እዛ ምንም ወፍ የለም፣ የሚወራ አካል የለም። እንዲሁ ዝም ብሎ አየር ለመያዝ የተደረገ እንቅስቃሴ መሆኑን በደንብ ተረድተነዋል። አሁን እንግዲህ አማራ ክልል ያለው ነገር ነው የአብይን አህመድ ስልጣን እድሜ
የሚወስነው ያበቃል ነው የምትጨምረው ከሌለ ዝግታችንን ጨርሰናል ገለታው አመሰግናለሁ መሳይ እኔ እንደው በዚህ በአፍሪካ ቀንድ ፖለቲካ ላይ በተለይ አስተያየት የሚሰጡ ምሁራን ለኢትዮጵያ ኢንተረስት ለብሔራዊ ጥቅማ ጥንቃቄ ማድረግ በተለይ የሚያስመጣነን መልሶ የሚያስመጣነን ነገር ከማድረግ መቆጠብ እንደነዚህ አይነት ደግሞ አድርባ የሆኑ ደግሞ በምሁር ስም የኢትዮጵያን ኢንተረስት አሳልፈው የሚሰጡ የሚያስመጡንን ሌሎች ምሁራን እየወጡ ማጋለጥ መቻል አለባቸው። የኚህ ሰው ንግግር ምስራቅ አፍሪካን አበጠበጠው ዛሬ ይገርማል። ጉዳዩ አዲስ ነው። አሁን ትልቅ መነጋገሪያ ነው የሆነው። የኢትዮጵያ በጥባጭ እንደሆነች እንደው በቃ እንደው የመጀመሪያ ምንድነው ያሉት እቺን ብቻ ለናገር አንዱ ከተናገሩት ውስጥ አንድ አይስ ብሬከር ያስፈልጋል። ምን የሚያደርግ ደብዳቤ የሚሰጥ ለሶማሊያ ኢትዮጵያ ልትሆን ትችላለች። ያንን ካደረገች ሌላ ሁሉ ይከተላል። መቼም የፖለቲካ ምሁር ናቸው መሰለኝ። ዩኤን የሚባለው እኮ ዓለም አቀፍ ተቋም ይሄ ድርጅት እኮ ህግ አለው እኮ እና አንድ ሀገር መውቀና ከሰጠ በኋላ ሌላው እየተነሳ እየዘለለ እየሰጠ ከዛ በኋላ አይ ብዙዎች ሰጥተዋልና በቃ ይሄንን አንቀጽን ዘርዘው እኮ የሚል አይልም እኮ ዩናይትድ ኔሽንስ። ኢትዮጵያ ኤርትራ እኮ እውቅና ያገኘችው ኢትዮጵያ እውቅና ስለሰጠቻት እኮ የነ ዩጎዝላቪያ ጉዳይ የነ ታይዋን ጉዳይ አለ አይደለም በአለም ላይ ተንጠለጠለ። ስለዚህ ብዙ በአለም ላይ የተወሰኑ ሀገሮች እኮ አሉ ተንጠልጥለው ቁጭ አሉ እውቅና ሳያገኙ። ይሄ ሁሉ ያለ የፖለቲካ ተንታኝ አዋቂ ሆነው አስተማሪ ናቸው። በጣም ያስገርማል። እንደዚህ አይነት ነገር እየሰጡ ኢትዮጵያን እያበረታቱ ነው ያሉት መሰለኝ። ስጪ እጅና ስጪ እውቅና ስጪ እያሉ ናቸውና እንደው ከማንም በላይ እንደነዚህ አይነት አማካሪ ነን እያሉ የሚበጠብጡ ሰዎች በእውነት ተቃውሞ ልናሰማባቸው ይገባል ለማለት ነው። ስለነበረን ጊዜ በጣም አመሰግናለሁ ነው መሳይ። ገለታው በድጋሚ አመሰግናለሁ። ተመልካቾቻችን የዛሬው ስርጭታችን በዚሁ ያበቃል። ስለተከታተላችሁን ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኖር። ጤና ይስጥልን።